ጤና ስልን ተመልካቾቻችን በዛሬው የፋና መድረክ ቆይታችን የምናነሳው በተከታታይ የጀመርነውን ጉዳይ ነው ይኸውም በተለይ ሙስና ከመንግስት አገልግሎት ጋር በተያዘ ከዚህ በፊት በነበረን ቆይታ ሙስናና የመንግስት አገልግሎት ላይ ቆይታ አድርገናል ዛሬ ደግሞ ቆይታ የምናደርገው የፍትህ ተቋማትን ጠርተናል እዚህ ተገኝተዋል የፍትህ ተቋማት አንደኛ ራሳቸው ምን ያህል ከሙስና የጸዱ ናቸው ሁለተኛም ደግሞ በሙስናን በመከላከሉ በኩል ትልቅ እና የማይተካ ሚና አላቸው እና መከላከል ደረገድ ውስጥ የሰሩት ያሉ ስራ ምን ይመስላል በአራያነት ሊጠቀስ የሚችል ስራስ ምን አላቸው የሚለውን የምንመለከት ነው የሚሆነው እዚህ ስቱዲዮ የጋበዝኳቸው እንግዶች አሉ ከተለያዩ ተቋማት የመጡ ናቸው ሁላችሁም እዚህ ስለተገኛችው ለዊትም ፍቃደኛ በመሆናችው በተመልካቾችን ስም እንዲሁም በፋና ብሮድካስቲንግ ኮርፖሬትም ስም ከልብ አመሰግናለሁም ተመልካቾቻችን ከኛ ጋር እንድትቆዩ በአክብሮት ጋብዛለው ውይይቱን እየመራው ከመላው የስቱዲዮ ባለሙያዎች ጋር ማስረሻ ፍቅሬ አብረን ቆይታ እናደርጋለን ለመነሻ ያህል እንግዲህ በተለይ ይህ የሙስና ጉዳይ ክቡር ጠቅላይ ሚኒስትሩ በፓርላማ ላይ አጀንዳ አድርገው በስፋት ያነሱት ጉዳይ ነው ለሁለተኛ ጊዜ ነው እንዲ መረር ጠንከር ባለመልኩ ሲያነሱት ከዚያም በፊት እንዲሁም በነበረው ሁኔታ ውስጥ ዜጎች በተለይ የመንግስት አገልግሎትን ከማግኘት አኳያ ፍትህ ከማግኘት አኳያ ከወንጀል ምርመራ ጀምሮ እስከ ፍርድ እስከሚሰጥበት ሂደት ውስጥ ባለው ውስጥ ፍትህ በብር ይገዛል ፍትህ በብር ይጣመማል ሚዛናዊ የሆነ አስተማሪ የሆነ ፍትህ ማግኘት አልቻልም። በዚህም የተነሳ በፍትህ ተቋማት ላይ እምነት እያጣን ነው ያለነው ነው የሚሉ ቅሬታዎች በስፋት ይሰማሉ ዛሬ ዛሬ ደግሞ በተለይ በመንግስት አገልግሎት ውስጥ በአንድ ክፍለ ከተማ ደረጃ በሚባል ደረጃ በጣም በስፋት ከመሬት ወረራ ከመዘጋጃ ቤት አገልግሎት ከወሳኝ ክነት ከገቢዎችና ጉምዶክ ጋር ተያይዞ በስፋት የሚነሱ ችግሮችን እናደምጣለን በዚህም የተነሳ በህግ ቁጥጥር ስር ምርመራ ምርመራም እየተደረገባቸው ያሉ ፍትህም የተሰጣቸው ፍርድ የተሰጣቸውንም ሁኔታዎች ታሪኮች በብዛት ሰምተናል ዛሬ እናንተን የጠራ ነው እንግዲህ እናንተ የፍትህ ተቋማት ናችሁ አንድ ወንጀለኛ ከመጠርጠር ጀምሮ ፍርድ እስኪሰጠው ድረስ ባለው የፍትህ ስርዓት ውስጥ ትልቅ ሚና የማይናቅ ወይም በጣም ትልቅ የሆነ ሚና ያላችሁ ተቋማት ናችሁ ስለዚህ ከእናንተ ጋር የምንመክረው በመጀመሪያ ደረጃ እናንተ በተለይ ፌዴራል ፖሊስ አዲስ አበባ ፖሊስ ጠቅላይ ፍርድ ቤት ፍትህ ሚኒስቴር ቢሆን ብልጽግና ፓርቲም ቢሆን የጠበቆች ማህበርም ቢሆን መጀመሪያ ውስጣችሁ ሰራተኞቻችሁ ባለሙያዎቻችሁ ሀላፊዎቻችሁ ምን ያህል የጸዱ ናቸው ሁለተኛ ነገር ደግሞ ቅድም እንዳልኩት የሙስናን በመከላከል በኩል እንደው በጣም የሚጨበጨብ በህዝብ ልቦና ውስጥ ሊገባ የሚችል ስራ እየሰራችሁ ነው ወይ የሚለውን መጠየቅ እንፈልጋለን በዚህ የተነሳ እንግዲህ ከጠበቆች ማህበር ልጀምርና ልስጥ እና በተለይ የጠበቆች ማህበር እንግዲህ በርካታ አባላት ያሉት ማህበር ነው ጠበቆች ህግን የሚያስፈጽሙ ናቸው ፍትህ እንዳይጓደል የሚሰሩ ናቸው እና አቶ ሰለሞን ከእርሰ ሊጀምርና ምን ያህል ጠበቆች ለሙያቸው ታማኝ ናቸው ለስራቸው ታማኝ ናቸው ነው ወይስ እንደ ቢዝነስ ነው የሚታየው ምክንያቱም እዛ ጋር የምንሰማቸው ብዙ ክፍተቶች ስላሉ እባኩ ሰለሞን ለእርሶ ድሉ ልስጥ ድሉ ስለተሰጠንና እዚህ መድረክ ላይ ተገኝትን የጠበቆች ማህበር እንደ አንድ የፍትህ አካል ተቆጥሮ በዚህ መድረክ ላይ ተጋብዞ ድምፁን እንዲያሰማ እድል ስለተሰጠን በጣም እናመሰግናለን በቅድሚያ የጠበቆች ማህበር በአዋጭ ቁጥር 12492013 በአዲስ መልክ ተደራጅቶ በህግ እውቅና ሰጥቶት የሚንቀሳቀስ ማህበር ነው ይሄ የተደረገበት ምክንያት አለው የጠበቆችን አሰራር ግልጽ ለማድረግ ና ጠበቆች ባላቸው ኃላፊነት በተሰጣቸው ላፊነት መሰረት በዋነኛነት የግ የበላይነትን በማስከበር ረገድ የራሳቸው ሚና ያለው ተብሎ ስለታመነበት ህዝብ ተወካዮች ምክር ቤት አዋጅ አውጥቶ እውቅና ሰጥቻችኋለሁ ብሎ ነው እንድንቋቋም ያደረገን ና ይህ ማህበር ገና አዲስ የተደራጀ ማህበር ነው ብዙ የሚሰራቸው ስራዎች ይኖራሉ ከነዚህ ዋነኛው ስራችን አድርገን ትኩረት ከምንሰጣቸው ስራዎች አንዱ በጠበቆች ውስጥ ያለውን የስነ መግባር ችግሮች ላይ ትኩረት አድርገን መስራት እንዳለብን እናምናለን ምክንያቱም የህገ በላይነት እናስጠብቃለን ብለን ሙያውን ተቀላቅለን እያለን እኛ ግን የህገ በላይነት የሚፈርስበትን መንገድ መፍጠር የለብንም መጀመሪያ ራሳችንን ማጽዳት እንዳለብን ይታወቃል አቶ ሰለሞን በምን ያህል መጠን ነው የምትረዱት እኛ እንግዲህ የሙስና መጠኑ በአንድ ተቋም በማህበራችን ምን በማንኛውም ተቋም ውስጥ የሙስናው ስፋቱና ጥልቀቱ ምን ያህል ነው የሚለውን ለማወቅ ጥናት እንደሚያስፈልገው ይታወቃል ይሄ ጥናት ደግሞ የሚደረገው ኦብጀክቲቭ የሆነ ጥናት ወይም ተጨባጭ የሆነ ጥናት የሚደረግበት ሁኔታ አለ ይሄ ማለት በአንድ ተቋም ውስጥ ያለው ተጨባጭ የሙስና ስፋቱ ጥልቀቱና አይነቱ ምንድን ነው የሚለውን ለማወቅ በባለሙያ ጥናት መደረግ ያስፈልገዋል ግን ይሄ ጥናት እስኪደረግ ድረስ ይጠበቃል ማለት ሳይሆን ሌላ ሳብጀክቲቭ የሆነ ማለት የአንድ ሰው ፐርሰፕሽን የማህበረሰቡ ፐርሰፕሽን ለሙያው ያለው አመለካከት ምንድን ነው የሚለውን ደግሞ እንደ ባለሙያ እኛ የምንገነዘበው ነገር አለ ጠበቃ ጉዳይ መያዝ ብቻ ሳይሆን ማስፈጸም ነው ወደሚል አስተሳሰብ ማህበረሰብ ውስጥ እንደ ጉዳይ ገዳይ አይነት ነገር አስተሳሰብ ማህበረሰብ ውስጥ እንዳለ ፐርሰፕሽን አለ ይህ ፐርሰፕሽን ለምን መጣ አንልም ምክንያቱም እንደዚህ አይነት ፐርሰፕሽን ካለ በማህበረሰብ ውስጥ እንዲህ አይነት አመለካከት ካለ ለአመለካከቱ መነሻው የእኛ ስራ ነው የሚሆነው ማለት ነው እኛ ባሳየ ነው ባህሪ እኛ በሰራ ነው ተግባር ነው ሰው እንዲህ አይነት ስሜት የሚያንጸባርቀው ስለዚህ እንዲህ አይነት አስተሳሰብ ወይም ፐርሰፕሽን ካለ በማህበረሰብ ውስጥ ያን ፐርሰፕሽን ወይም ደግሞ ግንዛቤ የማጥፋት ስራው ሀላፊነቱ መጀመሪያ መሸከም ያለብን እኛ ነን ይህንን የምናሳየው በተግባር በስራ ነው አባሎቻችሁን ጠበቆችን አሰራራቸውን የምትፈትሹበት አካሄዳለ አዎ በጠበቆችን አሰራር በተመለከተ የምንከታተልበት አዋጁ የዘረጋው ኮሚቴዎች አሉ የተለያዩ የእኛ ማህበር በላይ አካል የሆነው አለ የጠበቆች ቦርድ አለ ይሄ ቦርድ ተጠሪነቱ ለፍትህ ሚኒስቴሩ ሆኖ የሚሾሙትም በፍትህ ሚኒስቴሩ አቅራቢነት በጠቅላይ ሚኒስትር ሚኒስትሩ የሚሾሙ ናቸው እነዚህ ትልቅ ሀላፊነት የተሰጣቸው ቦርድ አባላት ያሉበት ከላይ የሚቆጣጠረው አካልም የተመደበለት ነው ይሄ በእነሱ ስር ደግሞ አንደኛው የዲሲፕሊን ኮሚቴ አለ የጠበቆችን ስነ ምግባር ጉዳይ እየተከታተለ አቤቱታ ሲቀርብ እርምጃ የሚወስድ አካል አለ በዚህ በቦርዱ ስር ማለት ነው ስለዚህ ያን የምንከታተልበት መንገድ በአዋጁ መሰረት አስቀድሞ የተዘረጋ ስርዓት ስላለ ያን መሰረት ተደርጎ ጠበቆች የሰነ ምግባር ጉድለት ያለባቸው ሙያውን የሚያዋርዱ ሰዎች ያሉበትን ድርጊት የተፈጸመ ከሆነ ማህበራችንም ይከታተላል ከማህበራችንም በላይ የሰነ ምግባር ኮሚቴው እና የዲሲፕሊን ኮሚቴው ጋር እየቀረበ እርምጃ የሚወሰድበት ስርዓት እስካሁን በተጨባጭ ያገኛችሁት ነገር እንግዲህ የእኛ ማህበር ስራውን የሚሰራው ይሄ ኮሚቴ ተጠሪነቱ እንዳልነው የስነ ምግባር ኮሚቴው ለቦርዱ ነው እኛ አባላት መልምለን ለዛ ኮሚቴ ለዲሲፕሊን ኮሚቴው አባል መልምለን ነው የምናቀርበው እና እዛ ውስጥ አባል እኛ የእኛ አባላት ናቸው እዛ ኮሚቴ ውስጥ ካሉት የኮሚቴ አባላት መካከል አብዛኛውን የሚይዙት የእኛ አባላት ናቸው እነሱ እዛ ውስጥ ሆነው የተከታተሉ ጉዳዮችን እያዩ ውሳኔ የሚሰጡበት ስርዓት ተዘርግተናል ይሄ እንግዲህ እስካሁን በተጨባጭ የተሰራው ስራ ምንድን ነው የሚለውን ማህበራችን ወደ ስራ ከገባ በጣም ቅርብ ጊዜ ነው አንድ አመት እንኳን አልሆነንም ወደ ስራ ከገባን ይሄም ቦርድም የዲሲፕሊን ኮሚቴውም ተዋቅሮ ወደ ስራ ከገባ ራሱ አመት አልሆነውም ስለዚህ እስካሁን ድረስ የተሰራውን ስራ በተመለከተ ምን ምን ተጨባጭ ሁኔታዎች የሰነ ምግባር ጉድለቶች ተገኝቷል በምን ያህል ጠበቆች ላይ እርምጃ ተወስዷል የሚለው የበለጠ መረጃ የሚኖረው ከማህበሩ ይልቅ ተጠሪነቱ ለቦርዱ ስለሆነ የማህበሩ ቦርድ ጋር ይሄ መረጃ በተጨባጭ ይኖራል አስፈላጊ በሆነ ጊዜ ይህንን ለህዝቡ የምንገልጽበት ማህበራችን ለህዝቡ የሚገልጽበት ሁኔታ እናመቻቻለን አመሰግናለሁ አቶ ሰለሞን እመለሳለሁ ሌሎች ሀሳቦች ላይ ወደ አዲስ አበባ ፖሊስ እንምጣና ኮማንደር ደርቤ አሁን ህብረተሰቡ ጋር ያለው አመለካከት ፖሊስ ለፍትህ የቆመ ነው ፖሊስ ወንጀለኛን ከደህናው ለይቶ አስፈላጊውን ምርመራ አድርጎ ለሚመለከተው ላአቃቤክ እንዲከሰስም ከሆነ የሚከሰስ ያደርጋል የሚለው እምነት እየተሸረሸረ መጥጠዋል በማህበረሰብ ውስጥ ያለው እምነት ፖሊስ ጠባቂ ነው ፖሊስ ለእኔ የቆመ ነው ፖሊስ ና ጤናው ለይቶ የሚዝልኝ ነው የሚለው አመለካከት ጠንካራ የነበረው አመለካከት አንዳንድ ስነ ምግባር በጎደላቸው አባሎቻችሁ የተነሳ ይህ አስተሳሰብ እየቀነሰ ነው እየተበረዘ መጥቷል የሚሉ ሀሳቦች በብዛት ይደመጣሉ በነገራችን ላይ ይህን ሀሳብ ሳነሳ ዛሬም ለፍትህ የሚዋደቁ ዛሬም ቀን ከሌሊት እየሰሩ ወንጀለኛን አሳደው ለፍትህ የሚያቀርቡ በጣም ጠንካራ ስነ ምግባር ያላቸው አራያ የሆኑ አባሎቻችሁ የሉም የሚል ግንዛቤ እንዲያዝ አያስፈልግም አሉ ግን በነዛ በጥቂቶቹ የተነሳ ግን አብዛኛው ኑሮ እንኳን ሳይደላው ለፍትህ እየሮጠ ያለው ጨዋው እየተጎዳ ነው ያለው ስሙ እየተበከለ ያለው በአጠቃላይ ለተቋሙ ያለው እይታ በጣም እየቀነሰ ያለው እየተበላሸ ነው ያለው የሚሉ ሮሮዎች በብዛት ይሰማሉ ና ምን ያህል ውስጣችሁን ታጠራላችሁ አመሰግናለሁ አሁን የተነሳው በትክክል የለም ብለን በዛ ልክ አደለም እንደመድሞ ዞሮ ዞሮ አሁን ጉድለቶቹ ወይም ችግሮቹ ይኖራሉ ብዬ ገምታለሁ ግምት ሳይሆን በትክክልም እርምጃ የተወሰደ አለ ምን አይል ውስጣችሁን ታጠራላችሁ የሚል በመሰረቱኛ ፖሊስ ከሰራው ስራው አንድ ትንሽ ነገር ስትነሳ ስራችን የሚያበላሽ ሁኔታ ነው ለምሳሌ በርካታ ቀደም ሲል ህብረተሰቡ ያቃል በዚህ ክብ ወረራ ጊዜ በርካታ ትግሎች አድርገናል ከዚህ ጋራም ተያይዞ በርካታ ከሙስና ጋራም በዘንሳ እየታገልን ነበረ ሆኖም ግን አንዱ ጥፋት ባጠፋ ለምሳሌ ሉሰድ ና አንድ ግለሰብ አንድ ፖሊስ አንድ ሴት ደበደባት ና አገሪቱ በሙሉ ያኔ የሚዲያ ሽፋንም ህዝቡም ስለሱ ብቻ ሲያነሳ ነበር እንግዲህ በርካታ ስራ የሰራ ነው በአንድ ነገር ብቻ በአንድ ነገር ብቻ በአንድ የሚበላሽበት ሁኔታ ይኖራል እና እንዲ የሚፈጽሙ ደግሞ የለም ብለን አንገምትም ውስጣችን እንዴት እንደምናጠራ እንግዲህ በሶስት መንገድ ነው አንደኛ በዲስፕሊን እንዲጠየቁ እናደረጋለን ዲስፕሊን ኮሚቴ አለ በደንብ አይቶ እርምጃ የሚወስድና እንዲታገዱ የሚታገድ የሚቀጣ እንዲቀጣ የሚያደርግ በዲስፕሊን አሰራራችን አለ የዲስፕሊን ኮሚቴም ተዋቅሮ ያለበት ሁኔታ ነው በሌላ በወንጀል ነው እንጠይቃቸው በወንጀል ሲባል ማራማ ቤት የወረዱ አለ በቅርብ ጊዜ በሚዲያ የተለቀቀ አለ አስነዋሪ ወንጀል የፈጸሙ አሉ እሱ እሱ ራሱ ማራማ ቤት የሄዱበት በርካታ ፖሊሶች ማለት የተወሰኑ ፖሊሶች አሉ በወንጀል እንጠይቃለን ማለት ነው ሌላ በግምገማ ነው እበልጥ በግምገማ ነው አስቀድመን አንድ ድርጊት እንዳይፈጸምና ወይም ደግሞ ሌላ ነገርና እንዳይወርቁ የምናደርገው ግምገማዎች ማጣራዎች አሉ። አሁን በተለይ ከቅርብ ጊዜ ጀምሮ ፋታ ባገኘ ፋታ ስናገኝ ቀዘም ስልም በዛ ሰራሩ ተከትለን አለን ግምገማ ያጣራን ችግር ያለባቸው አባሎችና አመራሮች እርምጃ እየወሰን በቁጥር ዳታ ላይ አስቀብጄ ያባርናቾ ያሳገናቾ በወንጀል ተጠይቆ ማረማ ቤት አሉ ስለዚህ ውስጣችን በተለይ አሁን በደንብ እያጣራን ነው ያለ ነው ከህብረተሰብ እንግዲህ እምነቱ እኔ በርካታዎቹ እምነት ለፖሊስ እምነት ይሰጣሉ ብዬ ወይም ደግሞ ፖሊስ ያመሰግናሉ ብዬ ገመታሉ አዲስ አበባ ውስጥ ነገር ግን ነገር ግን የተከሰሰ እኮ ወይም ደግሞ በወንጀል የተጠየቀ በወንጀል የተፈረደበት ለፖሊስ ጥሩ ነገር አስብ ቅርብ ጊዜ አሁን ማረማ ቤት የወረዱ ሰዎች ተጣሪዎች ምናሉ እውነት አዲስ አበባ ፖሊስ ቶርቸር ወይም ደግሞ የሚደበድብበት ቦታ አለ ብሎ ማንም አይገምትም በግልጽ ማየት ይቻላል ነገር ግን ስነገር የነበረው በተገላብጦች ነበር ስለዚህ የተከሰሰ ሰው ፍት ያገኘው ያመሰግናል ፍትም ደግሞ ወይም ደግሞ መጀመሪያው ነው አስቦ ወንጀል የፈጸመው በዛ ልክ ፖሊስን ስለሚኮንን ያቺ ደግሞ ትገናለችና። ከዚህ አንጻር ነው ምናልባት ህብረተሰቡ ቢገነዘብልን ጥፋተኛ የለም አይደለም ኦፍኮርስ ኮርስ ፖሊስ በሙያ ሙሉ በሙሉ በሙያ ነው የተደራጀ ማለት አያስችለንም በአሁኑ ሰዓት የቅጥራችን አቀጣጠርም ትንሽ ችግር አለበት እና እሱን ለማስተካከል ትግር እያደረግን ነው ያለ ነው በተለይ ከዳኝነት ከመስጠት ከቋንቋ ጋራ ተያይዞ ከተለያዩ ነገሮች ጋር ተያይዞ ከብቃት ጋ ተያይዞ ትምህርት ጋር ወይም ደግሞ ከእውቀት ጋር ተያይዞ እዛ አካባቢ ችግሮች አሉ ይሄንን እንግዲህ እየገመገምን አሁን ወደ መስመር ለማስገባት እያደረግንን ያለ ነው ኮማንደር በዲሲፕሊን እንዲጠየቁ እናደርጋለን በወንጀል እንጠይቃለን ግምገማ እናደርጋለን ብለዋል እነዚህ የምታደርጓቸው አሰራሮች ወይም አካሄዶች በተቋም አባሎቻችሁ ውስጥ ከፍተኛ ለውጥ ብለው ያምናሉ በትክክል አሁን ለውጥ አለ ለውጥ እያመጣን ነው በተለይ አዲስ አበባ ፖሊስ ላይ የስራችን ውጤቱም በዛ ልክ ግምት ውስጥ እየገባ ነው ከሙስና ጋራም በተለያየ ጊዜ ማረማ ቤት የሚሄዱ አመራሮች ላይ የተለያዩ ፖሊስ ላይም በምናደርገው በተለያዩ እንትኖቹም ምዝጋና እያገኘ ነው ያለ ነው እና አሁን ግንገማ የምናደርገው ግምገማ በተለይ ማጣራችን የኛ ማንነታችን መፈተሻ ነው ፖሊስ አሁን እንደ ምሳሌ ላነሳ አንድ ፖሊስ ወደ ውጭ ስናሰማራ ወይም ደግሞ ደሞ ውጭ እንዲጠብቅ ወደ ህብረሰብ ስናሰማራ መጀመሪያ መጀመራ ኦሪንቴሽን ተሰጥቶ ነው ማድረግ የሚገባ ነገር ይነገረዋል። ህብረሰቡን በምን ደረጃ ማስተናገድ እንደሚገባ በምን ደረጃ ማናገር እንደሚገባ ቋንቋ ምን መሆን እንዳለበት ጭምር ነው ኦሪንቴሽን የሚሰጠው ማለት ነው ነገር ግን ከዚህ አልፎ እንግዲህ አንዳንድ ጥቅም ፈላጊዎች ወይም ደግሞ ችግሩን የሚፈጥሩ ልጆች የሉም ማለት አይቻልም ና በዛ ልክ የተከሰተ እንግዲህ እርምጃ ወስደናል አሁንም ከላይ እንደገለጽኩት በቁጥር ባላስቀምጥም በርካታዎች ላይ ማለት የተለያዩ ይህ ወንጀል የፈጸሙ ላይ በወንጀልም ተጠይቋል በዲስፕሊንም ተቀጥተዋል ከዛ እንዲማሩም ደግሞ በዲስፕሊን የተቀጡት በዛ ልክ ደግሞ ለነዛ ትምርት እንዲሆንላቸው ይገለጽላቸዋል በየክፍለ ከተማ ማለት ነው ቦታ የተፈጸመ ነገር እንደዚህ አይነት ነው ከዚህ ተቆጠቡ ተብሎ ለነሱ ኦሪንቴሽን የሚሰጥበት ሁኔታ እናመቻቻለን ማለት አመሰግናለሁ ኮማንደር መለሳለሁ በሌላ ሀሳብ ወደ ፌዴራል ፖሊስ እንምጣና እስቲ ፌዴራል ፖሊስ እንግዲህ ጠንካራ መዋቅር ካላቸው ተቋማት ውስጥ አንዱ የፌዴራል ፖሊስ ነው በተለይ ደግሞ በሀገር አቀፍ ደረጃ ሀገርን ከባድ አደጋ ላይ ሊጥሉ የሚችሉ ትልልቅ ወንጀሎችን ትልልቅ ስጋቶችን በመቀነስ በመመርመር በመከላከል በኩል አይነተኛ የሆነ የማይተካ በጣም ጉልህ ድርሻ ያለው ነው የተቋም ና እናንተስ ውስጣችሁን እንዴት ነው የምታጠሩት አሁን በጣም የተቸገር ነው ወይም ሀገር የተቸገረው በስፋት የሚገለጸው ራሱ ህግን የሚያስከብረው ህግን የሚያስፈጽመው አካል ችግር አለበት ነው ሶ ችግሩ ከላይ ከጀመረ የመባስና የመጨመር ሁኔታው በጣም ይጨምራል ነው ለዛ ነው የጥያቄ ና እናንተ ውስጣችሁን ምን ያህል ታጠራላችሁ ምን ያህል አባሎቻችሁን ትከታተላላችሁ ትገመግማላችሁ እናንተ ምሳሌ ቅድም ኮማንደር ድርቤ አንስተዋል ለምሳሌ በጣም ወደ ልዕልና በጣም ወደ ንጽህና በጣም ወደ ተሻለ ነገር ይጠበቃሉ የፍትህ ተቋማት ምሳሌ ስለሆኑ አርያ ስለሆኑ እነሱ ላይ የሚታይ ትንሽ እንከን በብዙ እጥፍ ነው የሚባዛው በብዙ ጥፍ ነው የሚጎላው በዛ አይነት ስሜት ስላለ ነው አመሰግናለሁ ያው እንግዲህ እንደሚታወቀው ሙስና አለም አቀፋዊ የሆነ ወንጀል ነው ለዚህም ነው እንግዲህ የዓለም መንግስታት የጋራ ኮንቬንሽን በማጽደቅ የትኛውም ቦታ ላይ የሚፈጸመኑ ይሄ ወንጀል ሀገራት መቅጣት እንዳለባቸው ያስቀምጣል በዚህ ልክም የአፍሪካ ህብረትም ይሄንን በራሱ ኮንቴክስት ኮንቬንሽኑን አዶፕት አድርጓል ኢትዮጵያም የዚህን ሁለቱ ኮንቬንሽኖችን ተፈጻሚ ለማድረግ አባል በመሆን በመፈረም የጻር ትግሉን እንግዲህ ላለፉት ሀያ አመታት እንግዲህ አባል በመሆን አንቲ ኮራፕሽንን አቋቁማለች በዚህም በቂ የህግ ሽፋን ሰጥታለች የወንጀል ህጎቹን በደንብ በማሻሻል በማውጣት ስፔሻል ፕሮሲጀር የሚባሉትንም የማስረጃ ምዘናቸውንም በተመለከተ በተለያየ ሚንስ በቂ የሆነ የህግ ኮቨሬጅ በመስጠት እንግዲህ የሙስና ትግሉን ጀምራለች ተቋሙ ትክክለኛ የህዝብ ተቋም ሆኖ እንዲመሰረት ነው እንግዲህ ባለፉት አራት ዓመታት በዚህ ሪፎርም የተሰሩት ማገልገል የሚችል እንደዚህ አይነንድ ወንጀሎችን ትላልቅ ሀገራዊ የሆኑ ወንጀሎችን መከላከልም ሆነ መመርመር የሚችል ቁመና እንዲይዘው አጠቃላይ ትልቅ ሪፎርም ነው እዚህ ውስጥ የተሰራው ከዶክትሪን ጀምሮ ከስታንዳርድ ጀምሮ አሰራሮችን ከመዘርጋት ጀምሮ የሰው ኃይሉን ከማስተካከል ጀምሮ ብዙ ስራዎችን ነው እንግዲህ ስሰራ የነበረው ይሄንን አጠቃላይ ብዙ በዚህ በአራት ዓመት ውስጥ ብዙ ነገሮች ተሰርተዋል ማለት ነው ፖሊስ ላይ በቴክኖሎጂ የመደገፍ በሎጂስቲክ የመደገፍ በደንብ ሪስፖንሲቭ እንዲሆን ለማድረግ ብዙ ጥረቶች ተደርጓል የሰው አሳይመንትን በዛ ልክ በማረግ በትምርት ደረጃቸው በሁሉም ነገር እንዲስ ተካከል እና ምርመራ ማድረግ የሚችል ቁመና እንዲይዘው እንግዲህ እንግዲ ተሞክሯል ባለው አቅም ውስጥ ማለት ነው ከዚህ አንጻር እንግዲህ አንዱ ተቋም ስኖር ነው በደንብ መከላከል የሚችለው ጠንካራ ሲሆን ነው ምርመራ ላይም ስንመጣ በዛ ልክ ውስጡን ግልጽ ማድረግ ነው አንዱ ወንጀሉን የምንከላከለው አሰራርን በመዘርጋት ነው ግልጽ የሆነ አሰራር የስራ ስታንዳርዶችን ግልጽ አድርጎ በማስቀመጥ በዛ ስታንዳርድ ውስጥ ሰርታል አልሰራም ብለን ሪስፖንሲቭነን አይደለም የሚለውን በዛ ልክ ነው ሰውን ስራውን የሚመራበት ሂደት ማለት ነው እና ከዚህ አንጻር ብዙ ስራዎች ተሰርቷል አሁን ባለው አሁን የህዝብ ቅሬታ ተብለው የሚነሱት ኖርማሊ ሀፕን ያደርጋሉ ልክ ነው ችግሮች አሉ ለምንድን ነው ይህንን ብዙ ሀገሮች ላይ ለምሳሌ አሁን ባለው በአለም አቀፍም ስታይ ኮራፕሽን የሚበዛባቸው በአደጉም ሀገር ኮራፕሽን አለ የትኛውም ፍሪ የሆነ ሶሳይቲ የለም ባደጉም ባላደጉም በጣም ሀይስት ተብሎ የሚታዩት ሶሪያ ጦርነት ውስጥ ያላት ሱማሊያ ጦርነት ውስጥ ያላት ሰው ሱዳን እነህ ሜጀር ናቸው ለምንድን ነው ኢንስቲቱሽኖች አቅማቸው ዊክ ይሆናል የመከላከልም ሆነ የመመርመር አቅማቸው ሙሉ ወደ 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 ጦርነት ወደ ሌላ ነገር ነው የሚሆነውና ከዚህ አንፃር የህዝብ አገልግሎቶች የሚሸጡበት ሂደቶች ነው ያሉት ስለዚህ ባለፉት አራት አመታት የኛም ጦርነት ውስጥ ነበር ከዚህ አንፃር የህዝብ ሮሮች ሊኖሩ ይችላሉ እንደ ፌዴራል ፖሊስ ሪፎርሙን ከመስራት አንፃር ብዙ ቦታዎች ላይ ከጦርነት ላይ በመሳተፍ ጭምር ደግሞ በውስጥ ደግሞ እነኚህ ነገሮች ላይ በተቻለ መጠን ምርመራዎችን ስናደርግ ነበር ምርመራ ትላልቅ ኬዞችን ማንሳት ይቻላል እዚህ ጋር ለምሳሌ ዳኞች ላይ አቃብጎች ላይ የኛ ፖሊሶች ላይ የአደጋ ስጋት ኮሚሽነር ታስታውሳላችሁ በሚሊየንስ የመዘበሩት ላይ በጣም እርምጃ የተወሰደበት ተላልቅ ኬዞችን ማንሳት ይቻላል እነህ በቂዎች አይደሉም ብዙ ነገሮችን መስራት ይጠበቅብናል ካለብን በአክሎግ ና የተገኘውን የሰላም እጦት ችግርን ሽፋን በማድረግ እነዛን ነገሮች ላይ የተሳተፉትንን ብዙ ሊሆኑ ይችላሉ የህዝብ ቅሬታም ከዛ አንጻር ነው ብዬ ነው የማስበው ና እነሱ ላይ ብዙ ለመስራት ተሞክረዋል ማለት ነው ከዚህ አንጻር ውስጣችን እንግዲህ ስታንዳርዶችን ዘርግተናል በዛ ልክ ሰርቪስ እንዲሰጥ አድርገናል እዚህ ውስጥ ደግሞ ብዙ ልክ ህይወታቸውንን መስዋዕት የሚከፍሉ ደማቸውን የሚያፈሱ አጥንታቸውን የሚያከሰክሱ እንዳሉ ሁሉ እዚህ ውስጥ ደግሞ የሚልከሰከሱ ብዙ አባላቶች አሉ እነዚህም በግምገማ ብዙ እርምጃ ተወስዶባቸዋል የታሰሩ አሉ በዲሲፕሊን የተቀጠው አሉ ብዙ ዳታዎች አሉ እዚህ ጋር ማንሳት ይቻላል ማለት ነው በዳታ ልክ መቅረብ ስለሚቻል ያን ነገር አሁን የተጀመረው የሪፎርም ስራ የውስጥ አካውንታብሊቲን ከማምጣት አንጻር ጥሩ ስራዎች ጥሩ ጅምሮች አሉ አሁን ደግሞ አሁን ያው እንደሚታወቀው ኮሚቴ ተቋቁመዋል በዚህ ልክ የአንጻራዊ ሰላም ስለተገኘ አሁን ከህዝብና የመንግስትን ንብረት መዝብሮ የራሳቸውን ኪስ የሞሉት ላይ በደንብ የተደራጀ ምርመራ ስራ እየሰራን ነው በቅርቡ ያው ለህዝብ አሁን ብዙ ተጠርጣሪዎች ተይዟል እነሱን ያው በቅርብ ናል ማለት ነው ከዚህ አንጻር ህዝቡ በፐርሰፕሽን ብቻ ሳይሆን በተግባር አመራሮቹ ጋር ሄዶ አቤቶታውን ማቅረብ እና የፈለገውን ነገር ማድረግ እንደሚቻል የሚፈጸሙበትን ወንጀሎች ደግሞ የማቅረብ መብት አለው ና ከዚህ አንጻር በፐርሰፕሽን ብቻ መኖር ዘመድ ፍለጋ ዘመድ ከሌላ ሲሰራ ከሌ ባለስልጣን እንደዚህ አይነት ሳይሆን በግልጽ መጥቶ ኮንፍሮንት ማድረግ ያስፈልጋል ና አንዱ ህብረተሰቡ ላይ መስራት ስለሚያስፈልግ ከዚህ አንጻር ፌዴራል ፖሊስ አሁን አሰራሩን ግልጽ በማድረግ ህዝቡን ለማገልገል እየተጀመሩ ያሉ የሪፎርም ስራዎች አበረታች ናቸውና አቶ አጠራ አጠር አድርገው አንድ ጥያቄ ልጠይቁት እና ይመልሱልኝ የፌዴራል ፖሊስ በሀገር አቀፍ ደረጃ ቅድም እንዳልኩት በጣም ትልልቅ ወንጀሎችን ለሀገር ሀገርን ስጋት ላይ የሚጥሉ በጣም ትልልቅ አይነተኛ የሚባሉ ሊጠቀሱ የሚችሉ ትልልቅ ወንጀሎችን ሲሰራ ከሀገር ውጭም አልፎ ባለው ኔትወርክ ባለው የስራ ግንኙነት ሲዝ በቁጥጥር ስር ሲያደርግ እናያለን ይህንን ትልልቅ ስራ የሚሰራ ተቋም እንዲህ አይነቱን ትንንሽ በየቦታም ሊፈጸም የሚችሉትን ነገሮች ለመያዝ ለመከታተል ህግ ለማቅረብ ምንድን ነው ነገር ምናልባት ህዝብም እንዲያቅላችሁ የምትፈልጉት ነገር ካለ እሱንም እናንሳው ምንድን ነው ፈታኙ ነገር በአጭሩ ይመልሱ ል ጦርነት ላይ ነበር ትልቁ አቅማችን ጸጥታ ላይ ነው የነበረው አንዱ ይሄ ነው በደንብ መታየት አለበት ማለት ነው እና እሱ ሆኖ ግን አላቆምንም ሁለቱም ጎን ለጎን ነው ስንሰራ የነበረው እንግዲህ የስልጣን ክፍፍሎች አሉ እዚህ ጋር በአዲስ አበባ ፖሊስ የሚሰሩ ስራዎች አሉ በፌዴራል ፖሊስ እኛ ጋር የሚሰሩ ስራዎች አሉ ስለዚህ ከዚህ አንጻር አንደኛ ሪፎርም ስራዎች ሲሰሩ ነበረ በጦርነት ውስጥ ነበርን ከዚህ አንጻር የተለያዩ ትላልቅ ኬዞችን በዚህ ልክ ሰርትና እስከ ቢሊየን ድረስ ለምሳሌ ሳሊኒ አሁን ትልቅ የአባይን ግድብ የሚሰራ ነው አንድ ቢሊየን ብር በቼክ አጨበርብሮ ሊወጡ የነበሩትን ተጠርጣሪዎችን እስከ ሶማሌ ክልል ድረስ ሄደን አምጥተን ወደ ህግ በት ሂደቶች አሉ ዳኞች ከጠበቆች ጋር በመሆን ወደ 260 ሚሊዮን ብር በፎርጅድ ባልተወሰነ ውሳኔ ላይ ፎርጅድ ጀጅመንትን በማዘጋጀት ለማውጣት ሄዶ በጣም ዩኒክ የሆነ ማለት ነው የተሰሩ እንደዚህ አይነት ኮምፕሌክስ በድብቅ ሲሰሩ የነበሩትን ለመስራት ተሞክረዋል እነኚህ ነገሮች ካለው ከነበረው የጸጥታ ሁኔታ አንጻር ህዝቡ በሚፈልገው ልክ አልተሰራም የሚለውን እሱን ሼር እናደረጋለን ስለዚህ እነኚህ ነገሮች ተግዳሮቶች ናቸው ያንን ነገር እንግዲህ ወደ ትራክ በማምጣት አሁን ስራዎች እየተሰሩ ነው የሚገኘውት ና ያን ማድረግ የሚችል አቅም ወደዛ እያመጣን ነው ና ህዝቡ በዚህ ረገድ ከኛ ጋር ነው መሆን ያለበት ና ማነቆ የነበረው የጸጥታ ሁኔታ ይታወቃል ለዛ ነው የሌሎች ሀገሮችንም ኤክስፒሪንስ እዚህ ጋር ለማንሳት ይፈለግል የጸጥታ ሁኔታ ኮንትሪት ያደረጋል መደበኛው የመንግስት የአስተዳደር ስርዓት ባለበት ሰዓት ና አገር ደግሞ ችግር ላይ ባለችበት ሰዓት ያሉ ችግሮች እኩል አይደሉም ይሄ ከግንዛቤ ውስጥ መግባት ያለበት ነው አመሰግናለሁ ወደ ጠቅላይ ፍርድ ቤት ልምጣና በተለይ ጠቅላይ ፍርድ ቤት እንግዲህ በእርግጠኝነት አቶ ተስፋዬ ተከታትለውታል ብዬ አስባለሁ ባለፈው ክብርት ከንቲባዋም እንዲሁ ያነሷቸው ነጥቦች ነበሩ በተለይ 460 ያህል ሰራተኞችን እንዲሁ ከመሬት ጋር ከአሰራር ጋር ተያይዞ ሲያስቸግሩን ቢያንስ ኔትወርኩን እንኳን እንቁረጥ አደረጃጀታቸውን እንኳን እናፍርስ ብለን ስራ ሰርተን ነበረ ነገር ግን ፍርድ ቤት ወዲያውኑ ወደ ቦታቸው ወደ ስራቸው መልሷቸው የሚል ነው የሰጡን እና ይሄም ለስራችን እንቅፋት ሆኗል የሚል አንስተዋል ላ በ2013 ከ200 በላይ ሰዎች ተጠያቂ እንዲሆኑ በስራ ላይ ያሉ ሰዎች ተጠያቂ እንዲሆኑ ለህግ አካላትም አቅርበናል ብለዋል በ2014 እንዲሁ ደግሞ የካና ለሚኩራ ክፍለ ከተማ ላይ ለጠቅላይ አቃቢ ህግም አስተላልፈናል በተለይ በጣም የሚገርም ነው አንዳንዶቹ በህይወት በሌሉ ሰዎች ስም ሁሉ ሳይቀር መታወቂያ እያወጡ ሳይገባቸው ካሳ ማግኘት ሳይገባቸው መሬት ማግኘት ጥቅም ማግኘት መንግስትን እስከ ማጭበርበር የደረሱ ናቸው አንዳንዶቹ እና በተለይ አስተማሪ የሚባል ቅጣት ማግኘት አልቻልንም በሚል ምሬት አቅርበዋል እና ይህንም ተከታትሎታል ብዬ አስባለሁ በተለይ ፖሊስን አቃቢ ህግን በሚያግዝ መልኩ መረጃ ሁሉ አሰባስበን አጠናክረን አቅርበናል ግን ይሄ ነው የሚባል ሊያስተምር የሚችል ውጤት ማግኘት አልቻልንም ብለዋል ይህንን ሲሉ ግን በሌላ በኩል ደግሞ ያመሰግኗቸውም ነጥቦች አሉ የተሰሩ በጣም በርካታ ስራዎችንም አመስግነዋል ግን ይሄ ነገር እንቅፋት እንደሆነባቸውም አንስተዋል በአጠቃላይ ከፍርድ ቤቶች ጋር ተያይዞ ፍትህ እየተጣመመ ያለው ሙስናው ክቡር ጠቅላይ ሚኒስትሩም በፓርላማ ላይ እንዳነሱት እንደሚያስታውሱት በተለይ የራሳቸውን ኔትወርክ ዘርግተው በይፋ እስከ መስራት ደርሰዋል ይሄ ለሀገር ማነቆ ነው በጣም ተቸግረናል ሲሉም ይሰማሉና ትልቁ ደግሞ አስተማሪ የሆነ ቅጣት መስጠት የሚችለው የፍትህ አካል ነው ፍርድ ቤቱ ነው እና እዛ አካባቢ ያለው ነገር እንዴት ነው የምትፈትሹት እንዴት ነው የምታዩት እናንተ ውስጣችሁን የሰራችሁት ስራ ይህናል ውጤት አምጥቷል ብለው ያምናሉ ወይ የሚለውን ጥያቄ ላንሳሉት አመሰግናለሁ ፋና መድረክንም አመስገን እፈልጋለሁ አቶ በተለይ እንደ ፌዴራል ፍርድ ቤቶች የሙስና ተግባራትን ከመከላከል ከመቆጣጠር ጋር በተያያዘ ፍርድ ቤት ያለበት ሁኔታ ምን ይመስላል የሚለውን ለህዝቡ እንድንገልጽ እንደዚህ አይነት መድረክ መመቻቸቱ በበጎ ነው የሚታየው አመሰግናለሁ እንደ ህልውና መንግስት ሆኖ እንዲቆም ከሚያደርጉ ነገሮች ውስጥ የመንግስት አገልግሎት በነጻ ለማህበረሰቡ መስጠት መቻል አለበት ይህን የሚሰጡ ሰዎች ከሙስና የጸዱ መሆን አለባቸው ጉቦ መቀበል መቻል የለባቸውም በትውቅ መስራት የለባቸውም በአማላጅ መስራት የለባቸውም የሚሰጧቸውን አገልግሎቶች ፈጣን ቀልጣፋ በሆነ መልኩ ለማህበረሰቡ መስጠት አለባቸው ኮንትራት ስለሆነ ማለት ነው በመንግስት ኃላፊዎችና በግለሰቦች መካከል ኮንትራት ስላለ በዛ ኮንትራት መሰረት መስራት አለባቸው ሙስና ይህንን ነው የሚያጠፈው ሙስና እኛ ያቋቋም ነው መንግስት ግለሰቦች ያቋቋሙት መንግስት እዛ ላይ የተቀመጡ ሰዎች አገልግሎት መስጠት ሳይሆን ተገልጋይ ይሆናሉ ማለት ነው አገልጋይ ነው መሆን ያለባቸው ነገር ግን ፖዚሽናቸውን ቦታቸውን ቀይረው ተገልጋይ ይሆናሉ እዛ ቦታ ላይ በመሆን ከሚገባቸው በላይ ጥቅም ያገኛሉ በዚህም ምክንያት ማህበረሰቡ የሚያገኘውን አገልግሎት ያጣል ማለት ነው እንግዲህ ወደ ፍትህ አገልግሎት ስንመጣ ደግሞ በጣም የተለየ ነው ለምሳሌ የትምህርት አገልግሎት ከወሰድን አንድ ሰው የትምህርት አገልግሎት ካላገኘ ይጎዳል በዘላቂነት ነገር ግን ህይወቱ ላይ ኖሮ ላይ ቀጥተኛ ጉዳት ላይ ይችላል የፍትህ አገልግሎት ከሰው ልጆች የእለት ተዕለት ጉዳይ ጋር የተያያዘ ነው የንብረት ጉዳይ ነው የቤተሰብ ጉዳይ ነው የህይወት ጉዳይ ነው የአካል ጉዳት ጉዳይ ነው ስለሆነም የፍትህ አገልግሎት ከሌሎች የመንግስት አገልግሎቶች በላቀ መልኩ በጣም በከፍተኛ ስነ ምግባር ሊሰጥ የሚገባው ነው ማለት ነው ሌሎች አገልግሎቶች ውጤታማ ሊሆኑ የሚችሉት የመንግስት አገልግሎት የፍትህ አገልግሎት ውጤታማ ከሆነ ነው ሰላም ካለ ፍትህ ካለ ኦርደር ስርአት ካለ ዘን ሰላማዊ የሆነ የህዝብ ለህዝብ ግንኙነት ይኖራል ትምህርት ይስፋፋል እና የመሳሰሉት ይሄ እንደ መነሻ ብያዝ ለማለት ነው እንግዲህ እንደ ፌዴራል ፍርድ ቤቶች ሁለት አይነት ሀላፊነት ነው ያለብን ከሙስና ጋር ሁለት ዋና ዋና ሀላፊነት አንደኛው ሀላፊነት ምንድን ነው እንደ ሶስተኛ የመንግስት አካል ፍርድ ቤት ገለልተኛ ሆኖ ነጻ ሆኖ የሚቀርቡ ጉዳዮችን ማስተናገድ መቻል አለበት ራሱ ነጻ መሆን መቻል አለበት ራሱ ከሙሰኞች ከተከራካሪ ወገኖች ገለልተኛ ሆኖ ጉዳዮችን ማስተናገድ መቻል አለበት አንደኛው ማለት ነው ስለዚህ ራሱ ምሳሌ ሆኖ የሚታይ መሆን መቻል አለበት ጉዳዮችን ሙሰኞችን የሙስና ተግባር ውስጥ የገቡ ሰዎችን ፖሊሶች መርምረው አቃቢጎች ከሰው የሚቀርቡ ጉዳዮችን የሚያስተናግዱ ሙሰኞችን የሚቀጡ ዳኞች ሙሰኞችን የሚቀጡ የሚቀጣ ፍርድ ቤት እንደ አካል የሙስና ተግባር ውስጥ ተሳትፏል የሚባል ከሆነ ተሳትፏል የሚባል ከሆነ መስፋት ማነሱ አደል አንድም ቢሆን ማለት ነው አንድም ቢሆን አጠቃላይ ተቋሙ ያለውን መልካም ስም በከፍተኛ ሁኔታ ላይ ይችላል ስለዚህ አንደኛው ተልኳችን ትልቁ ኃላፊነታችን ከውጭ የሚመጡ የሙስና ተግባር ተፈጽሟል በሚል መጡ ክሶችን እና የተለያዩ ጉዳዮችን ነጻ ሆኖ ማስተናገድ መቻል አለበት እንግዲህ ለዚህ የሙስና ጉዳዮችን የሚያስተናግዱ ችሎቶች ተደራጅተዋል ለምሳሌ ከፍተኛ ፍርድ ቤት ነገር ግን የሙስና ችሎት ላይ ብቻ በሚሰሩ ስራዎች አደለም የሙስና ተግባርን የምናስቀረው በየደረጃው የሚፈጸሙ የሙስና ተግባራት ሊኖሩ ይችላሉ ለምሳሌ የንብረት ጉዳዮችን ስናስተናግድ ምን ያህል ነጻ በሆነ መልኩ ገለልተኛ በሆነ መልኩ እያስተናገድን ያለ ነው ክሶች ሲከፈቱ ምን ያህል ከሰው ንክኪ በጸዳ መልኩ በዳኛው ና በከሳሹ መካከል ግንኙነት ሳይደረግ ነው እየተከፈተ ያለው የተሰጡ ፍርዶች የተሰጡ ውሳኔዎች ምን ያህል እየተፈጸሙ ነው ያሉት እነዚህ አጠቃላይ ከስራዎቻችን ጋር በተያያዘ ሙስናን ለመከላከል ወይ ደግሞ ለመቆጣጠር የምንሰራቸው ስራዎች ናቸው ሁለተኛ ራሱ ዳኛው ራሱ ዳኛው ፍትህን የሚሰጠው ዳኛ ወይ ደግሞ የጉባኤ ተሿሚ ለምሳሌ የጉባኤ ተሿሚ ስል ሬጅስትራር ሊሆን ይችላል ሰራተኛ ሊሆን ይችላል እራሳቸው ዳኞች ከእንደዚህ አይነት ተግባር ንጹ ናቸው ወይ የሚለው መታየት አለበት ዳኝነት በባህሪው ፍቃደ ስልጣን ይፈልጋል ዲስክሬሽን ይፈልጋል ዲስክሬሽን ሲሰጠው ዳኛው ማስረጃ መዝኖ የህጋት ተረጓጎም ስልቶችን ተጠቅሞ ነው የሚወስነው ይህን ሲወስን ግን ከራሱን ፍላጎት ነጻ መሆን መቻል አለበት አሁን እርሶ አሁን ከሚነግሩን የተለየ ነው ለምሳሌ ክብርት ከንቲባዋ ምናሉ አሉ ቦሌ ለሚ ክፍለ ከተማ ላይ ለጉብኝት ሄጄ ነበረ ቦታው አዲስ ቤት እየተሰራበት እንደሆነ ያስታውቃል ባዶ ቦታ አገኙ አዲስ ቤት እየሰሩበት ነው ህገ ወጥ መሆኑ ስላረጋገጥን ይፍረስ ብለን ስንል እግድ አመጡብን ቦታው ሳይጀመር ስራው ሳይጀመር እግዱ ወጥቷል ከፍርድ ቤት ቀድሞ በእጁ ይዞታል ምክንያቱም ህገወጥ ስለሆነ እንደሚፈርስባቸው ያውቃሉ ስለዚህ ቀድሞ ማስረጃ ይዘዋል እነዚህ ሰዎች አሁን መሬት ላይ ያለው ሁኔታ በጣም የባሰ ነው የከፋ ነው እንደው ልክ ነው እርሶም የሚነግሩን ነገር በዚህ መልኩ መሄድ አለበት ይሄ አሰራሩ ነው ይሄ አካሄዱ ነው ግን ውስጣችሁን እንዴት ነው የምትፈትሹት መሬት ላይ ያለው ነገር በጣም የከፋ ነው የፍትህ ተቋማት መከበር አለባቸው መጥ ጋሻ ናቸው ምን ናቸው ራሳቸው ንጹህ ሆኖ በአራት እግራቸው ቆመው ሌላውን የሚጠብቁ የሚከላከሉ አገር የሚያድኑ ናቸው ስርዓት የሚያስይዙ ናቸው እነዚህ ተቋማት ጋር ችግር ከተፈጠረ ሀገር ነው የሚፈርሰው ስለዚህ እውነታውን ኒየው መሬት ላይ ያለው ነገር እሶ ከሚነግሩን ሀሊዮትስ ወይም ቴሪ በጣም የተለየ ሆኖብናል እኛ ምናየ ነገር ልል የፈለግኩት ምንድነው አቶ ማስረሻ የሙስና ተግባር በዚህ ደረጃ በፍርድ ቤት ውስጥ መታየት መቻል አለበት በአስተሳሰብ ደረጃ ማለት ነው ይህም በአስተሳሰብ ደረጃ ካነሳም በኋላ ደግሞ ፍርድ ቤት የሙስና ተግባራትን ለመከላከል ለመቆጣጠር የሚያስችል ስትራቴጂ አውጥቷል የፌዴራል ፍርድ ቤት አመራሮች ተወያይተውበት ለዳኞች አስተዳደር ጉባኤ ቀርቦ እንዲጸድቅ ተደርጓል ምንድን እሱ ማህበረሰቡ ፍርድ ቤት ውስጥ ሙስና ለ እያለ በተለያየ መልኩ እየገለጸ ነው ያለው የመንግስት አካላት ክብር ጠቅላይ ሚኒስትራችንን ጨምሮ እየገለጹ ነው ያሉት ስለሆነም ይሄን ጉዳይ እንደው ዳኛ ነጻ ነው ወይ ደግሞ ፍርድ ቤት ገለልተኛ ነው እያልን የምናልፈው ሳይሆን ማስረጃ አልቀረበም ብለን የምናልፈው ሳይሆን የምንታገልበት ስትራቴጂ ያስፈልጋል ብለን አውጥተናል ይህን ስትራቴጂ መነሻ በማድረግ ደግሞ ጥቆማ የሚቀርብበት ደንብ ምክንያቱም አንድ ጠቋሚ አካል ትልቁ የሚፈራው ነገር ጥቆማ ከሰጠው መዝገብ ይበላሽብኛል በቀል ይፈጸምብኛል የሚል ስለሆነ ጥቆማ አቀራረብ አቀባበል ስርዓት አተናተን ስርዓትን የሚደነግግ ደግሞ ደንብ እንዲወጣ ተደርጓል ይህን ደንብ ምንሻ በማድረግ ደንቡ የወጣው ነሐሴ 2014 ዓ.ም ነው የራሱን የቻለ ክፍል እንዲደራጅ ተደርጎ ይሄ ክፍል መስከረምና ጥቅምት ላይ ከመቶ በላይ ጥቆማዎችን ተቀብሏል እስካሁን ባለው ማለት ነው ከመቶ በላይ ጥቆማዎች እንግዲህ ይሄ ክፍል የሚመራው የጥቆማ ተቀባይ ክፍሉ በጣም ሲኔር በሆኑ ዳኛ እና ጥሩ ስነ ምግባር ባላቸው ዳኛ ነው እንዲመራ እየተደረገ ያለው ከመቶ በላይ ጥቆማዎች ቀርበዋል በዚህ ሶስት ወር ወር ሁለት ወር ከግማሽ በሚሆነው ጊዜ ውስጥ ማለት ነው ከነዚህ ከቀረቡ የመቶ በላይ ጥቆማዎች ውስጥ አንዳንዶቹ ከገለልተኝነት ጋር የሚያያዙ የስነ ምግባር ጉዳይ ባህሪ ያላቸው ናቸው አንዳንዶቹ ቀጥታ ከሙስና ተግባር ጋር ወይ ደግሞ የሙስና መገለጫዎች የሚታዩበት ስለሆነ ሊመረመሩ ይገባል መዝገቦቹ ሊመረመሩ ይገባል ዳኞችም ላይ በቀጣይ ለሚወሰድ እርምጃ ስራዎች መሰራት መቻል አለባቸው በሚል ለፌዴራል ፖሊስ እንዲላክ የማድረግ ስራ ተሰርቷል ማለት ነው ስለዚህ አራት መዝገቦች አራት መዝገቦች ስፔሲፊካሊ ተለይተው ሁለት መዝገቦች ላይ ፌዴራል ፖሊስ እንዲመረምር የማድረግ ስራ እየተሰራ ነው የሚገኙ ይሄ እንዳለ ሆነው ክብርት ከንቲባ የሚያነሱት ምናልባት ከሰራተኞች ጋር በተያያዘ የአዲስ አበባ ከተማ ራሱን በራሱ የማስተዳደር ስልጣን ስላለው የራሱ ፍርድ ቤትም አለው እነዚህ የሰራተኞች ጉዳይ ጋር በተያያዘ በከተማ ፍርድ ቤት ታይተው ውሳኔ የተሰጣቸው ሊሆኑ እንደሚችሉ ማንሳት ተገቢ ነው የሚሆኑ ስለዚህ የከተማ ፍርድ ቤቱ ምን ይመስላል እንዴት ነው የወሰናቸው የከተማ ፍርድ ቤቱ የትኛውን ህግ መነሻ አድርጎ ነው የሚለውን ማጥናት ይፈልጋል ማለት ግን እንደው እኔም ጥያቄ የሆነብኝና እንደው መጠየቅ አለብን ብዬ የማስበው አራት መቶ ያህል ስልሳ ሰራተኞች ከስራ እንዲታገዱ ኔትወርክ ውስጥ አግኝተዋቸው በብልሹ አሰራር እንዲታገዱ ሲደረጉ ይሄን ሁሉ ሰራተኛ እንዲመለስ መደረግስ እንደው ማለት እውነትነቱ ምኑ ላይ ነው እሱንስ መፈተሻ አያስፈልግም እሱን ነው እያነሳው ያለውት ይሄ ውሳኔ የተወሰነው በከተማ ፍርድ ቤቱ ነው ሊሆን የሚችለው ምክንያቱም የከተማ ፍርድ ቤቱ የከተማ መስተዳደሩ ከከተማው ሰራተኞች ጋባ ያለውን ግንኙነት በተመለከተ የሚሰጡ ውሳኔዎችን የማየት እና የተገቢውን ውሳኔ መስጠት ስልጣን አለው ማለት ነው ነገር ግን እንዴት ነው የተወሰነው የሲቪል ሰርቪስ ህጉ ይፈቅዳለ ማጥናት ያስፈልጋል ማለት ነው አጥንቶ በተጨባጭ እያንዳንዱን ኬስ ሲንክሮናይዝ አድርጎ ዲያግኖሲስ አድርጎ ፈትሾ ከዛ በእርግጥም ዳኞቹ ህግን ባልተከተለ መልኩ እነዚህ ሰራተኞች ቀድሞ ወደ ወደነበሩበት መደብ ወደነበሩበት ቦታ ክፍለ ከተማ ወይ ወረዳ እንዲመለሱ አርጓል ወይ ሳላደረገም የሚለው መታየት አለበት ይሄ እንዳለው ነው ቅድም እርስ ያነሱት ከእግድ ጋር እግድ በነገራችን ላይ በእኛ ሀገር ብቻ አይደለም በሁሉም ሀገሮች ሊባል በሚችል ደረጃ ያለ ነው የንብረት ክርክር ላይ የመጨረሻ ውሳኔ ከመሰጠቱ በፊት ያ ውሳኔ ዋጋ አልባ እንዳይሆን ያ ውሳኔ የረጋ እንዲሆን ቀድሞ ክርክር የተነሳበት ጉዳይ ላይ እንዳይሸጥ እንዳይለወጥ ስም እንዳይዛወር እንዳይፈርስ እና የመሳሰሉ እግዶች ይሰጣሉ ይሄ ኢንተርናሽናል የሚሰራበት ነው እንደውም አንዳንዶቹ ምን ይላሉ እግድ ማለት ወርቃማ ህግ ማለት ነው ምክንያቱም ፍርድ ቤት የሚሰጠው ውሳኔ መፈጸም አለበት ሊፈጸም የሚችለው ክርክር የተነሳበት ጉዳይ ዋጋ እንዳያጣ ለማድረግ ቀድሞ እግድ በመስጠት ነው ነው ነገር ግን እግድ እንዴት ነው የሚሰጠው እግድ ለመስጠት በቂ ምክንያት አለወይ ወይ አሳማኝ ምክንያት አለው እንደው ዝም ብሎ ሰው የሆነ ቦታ ላይ የሆነ ኢሹ ስለተነሳበት እግድ ይሰጠኝ ብሎ ከክስማ ማመልከቻ ጋር አንድ ላይ ስላያያዘ ነው መስጠት ያለብን የክስ ምክንያት አለ ወይስ የለም የሚለው መታየት አለበት እግድ በነገራችን ላይ ለተከራካሪ ለግለሰብ ብቻ ሳይሆን ለመንግስትም ይሰጣል ስለሆነም እንደ ፌዴራል ፍርድ ቤት የሙስና ተግባር ላይ ያለን ፖሊሲ የሙስና ተግባርን አንታገስም ትንሽ አንልም ትልቅ አንልም የሙስና ተግባር ውስጥ የተሳተፈ ዳኛ ካለ የጉባኤ ተሿሚ ካለ የፍርድ ቤት ሰራተኛ ካለ ስርአቱን ተከትሎ እንዲጠየቅ ማድረግ መቻል አለብን ይህን ለማድረግ ህዝቡን እየጠየቅን ያለ ነው የስልክ ቁጥሮችን አሳውቀናል ፋክስ ቁጥር አሳውቀናል ነጻ የስልክ ቁጥር አሳውቀናል በዛ እከል የሚባለው ዳኛ በዚህ መዝገብ ላይ እንደዚህ አይነት ሙስና ፈጽሟል ብሎ እንዲያጋልጥ ማለት ነው ይህን ካጋለጠ ዘን ያንን መነሻ አድርጎ ጉባኤው ዳኛው ላይ ምርመራ እንዲደረግ ለፌዴራል ፖሊስ ይልካል ፌዴራል ፖሊስ ይመረምራል ያለመከሰስ መብቱ እንዲነሳ ይደረጋል እንደ ማንኛውም ግለሰብ ዳኛው ወንጀለኛ ሆኖ ተጠያቂ ይሆናል የተከሰሱ ሰዎች አሉ አሁን ጉዳያቸው በሂደት ላይ ያሉ ሰዎች መጨረሻ ላይ ወንጀለኛ ናቸው አይደለም የሚለው ያው ፍርድ ቤት የሚወስነው መሆኑ እንደተጠበቀ ሆኖ የተከሰሱ ዳኛ የነበሩ የለመክስ መብታቸው ተነስተው ጉዳያቸው እየታየ ያሉ አሉ ስለሆነም እንደ ፍርድ ቤት የሙስና ተግባር ላይ በጣም ሲሪየስ የሆነ አካሄዶችን ነው መሄድ የምንፈልገው አሁን ካሉ የፍትህ አካላትም ጋራ አብረን ተባብረን የምንሰራ ከሆነ ከህዝቡ የምናገኘውን ግብአት የምንጠቀም ከሆነ መቀነስ የሚቻልበት መቆጣጠር የሚቻልበት ሁኔታ ይኖራል የሚል አስተያየት ነው ያለኝ እኛ ምን እንደ ሚዲያ አብረንም ብዙ እንሰራለን ብለን ተስፋ እናደርጋለን ወደ ፍትህ ሚኒስቴር ልምጣና በተለይ ፍትህ ሚኒስቴር እንግዲህ የሀገሪቱ የፍትህ ስርአት ጥያቄ የሚነሳበት ነው እንደ ፍትህ ሚኒስቴር ማዛ አቶ ማዛ ማዛ ሃይማኖት ይነግሩኛል እንደ አገርም የፍትህ ስርዓቱ ትልቅ ምሰሶ ነው እንግዲህ ይህን ሁሉ ትርምስ ይህን ሁሉ ጥያቄ እየተነሳ ያለው የፍትህ ስርዓቱ ላይ ጥያቄ ስላለ። የፍት ስርዓቱ ላይ ክፍተት ስላለ ነው እና አቶ ማዛ ምን ያህል የፍትህ ስርዓቱ ከገባበት ችግር ለማውጣት እንደው ወይም ያለበትን ችግር ለመቅረፍ ምንድን ነው እያደረጋችሁ ያለችሁት የሚለውን በአጭሩ ይነግሩኛል አመሰግናለሁ እንግዲህ እንደ ፍትህ ሚኒስቴር በተለይ የሙስናን ወንጀል ህብረተሰቡ እንዲጸየፈው በሙስና ወንጀል ላይ ተሳታፊ እንዳይሆን ብቻ ሳይሆን ሌላውም ተሳታፊ ሆኖው ከተገኘ እንዲያጋልጥ ለማድረግ ከፍተኛ ስራዎች እየተሰሩ ያሉበት ሁኔታ እንዳለ የሚታወቅ ነገር ነው በተለይ ከሙስና ወንጀል መዋጋት የሙስና ወንጀልን ከመዋጋት አንጻር በፍትህ ሚኒስቴር ደረጃ ሶስት ዋና ዋና ስራዎች እንደሚሰሩ ይታወቃል እነሱም አንደኛው ወንጀሉ እንዳይፈጸም ለመከላከል ነው ቅድሚያ የሚሰጠው ና ወንጀሉ እንዳይፈጸም ለመከላከል የተለያዩ ጥረቶች በህግ ዋስትና የተሰጣቸው የተለያዩ ጥረቶች እየተሰሩ ያሉ መሆናቸውን ማሳወቁ የግድ ይላል ይኸውም በተለይ ከወንጀል መከላከል ከሙስና ወንጀል መከላከል አንጻር ተጠቃሽ ነው ተብሎ የሚታሰበው አንዱና ዋንኛው ነገር አቃቢያን ህግ ሲቀጠሩ ሲቀጠሩ ጀምሮ የስነ ምግባር ጠንካራ ስነ እንዲኖራቸው የስነ ምግባር ፍታሻ ይደረግላቸዋል እና ስነ ምግባራቸው ምን ያህል በህብረተሰቡ ዘንድ የተወደሰ ነው የተቀባይነት ያለው ነው የሚለው ነገር በተለያየ መንገድ እንዲጣራ በማድረግ ነው አቃቢያን ህግ መጀመሪያውን የሚቀጠሩት ማለት ነው ከዚህ ይነሳል ከዚያ በተጨማሪ ግን በተለይ በህግ ደረጃ ተወስኖ ያለው ነገር ከመከላከል አንጻር አሁንም ከመከላከል አንጻር ተጠቃሽ ነው ተብሎ የሚታወቀው ነገር የሙስና ወንጀል ምስክር ሆኖ የሚቀርቡ ወይም ጠቋሚዎችን ለመጠበቅ የተደረገው እየተደረገ ያለው ጥረት ነው ይህ የሙስና ወንጀል ጠቋሚዎችን ወይም የሙስና ወንጀል ምስክሮችን ጥበቃ የሚያደርገው አሰራር በህግ የተደግፈ ና ህጋዊ ማዕቀፍ ወጥቶለት የሰው ሀይል ተደራጅቶለት እየተከወነ ያለ ስራ ነው ስለዚህ የሙስና ወንጀልን ለመከላከል የሚደረገውን ጥረት አስቀድሞ በዚህ ረገድ መስራቱ እጅግ በጣም አዋጭ ነው በሚል መነሻ ፍትህ ሚኒስተር እየሰራ ያለበት ሁኔታ ነው ያለው ሌላው ፍትህ ሚኒስቴር ተግባር በተለይ ከሙስና ወንጀል ጋር ተያይዞ ተጠቃሽ ነው ተብሎ የሚታሰበው ሁለተኛው ተግባር የሙስና ወንጀል ተፈጽሞ በሚጠረጠሩ ሰዎች ወይም ፈጽሟል ተብሎ በሚጠረጠሩ ሰዎች ላይ ምርመራ እንዲከናወን ወይም ምርመራ እንዲካሄድ ማድረግ ነው ሁለተኛው ተግባሩ ማለት ነው ይሄንን የምርመራ ተግባር ለመምራት ፈተ ሚኒስቴር ስልጣን ተሰጥቶት የምርመራ ተግባሩን በመምራት ላይ በተለከ ከፌዴራል ፖሊስም ሊሆን ይችላል ወይም ከአዲስ አበባ ፖሊስ ጋር እንደ ጉዳዩ አግባብነት የሙስና ወንጀል የሚመረመርበት ሁኔታ ና ተጠርጣሪዎች በአግባቡ ጉዳያቸው ተጣርቶ ለፍትህ ስርዓቱ ወይም ለፍርድ የሚቀርቡበት ሁኔታ ማደራጀትና ማመቻቸት የግድ የሚል እንደመሆን መጠን ይህንን ስራ የሚሰራ ራሱ የቻለ የሙስና ወንጀል ዳይሬክተር ተቋቁሞ ራሱ የቻለ በብቸኝነት ይህንን ስራ ሊሰራ እንዲችል ተደርጎ የተደራጀ በሰው ይልም እንቅድም ቅድም እንዳል ነው በሰው ሀይልም የተደራጀ አካል አለ እና ነበረ ግን እየሰራ ነው ያለ ግን ምንድነው በየሂደት በሂደት የሚታዩትን ክፍተቶች በማየት በመፈተሽ በማጠናከር ደረጃ ላይ ያለ ሁኔታ ነው ያለው እና አንድ የተቋቁሟል ተብሎ እየተተወ ጉዳይ አይደለም አንድ ህግ ወጥቷል በቃ ከዚህ በኋላ ሌላ ህግ አያስፈልግም ተብሎ የሚተወ ነገርም አይደለም ልክ እንደዚሁ በዳይሬክቶሬት ደረጃም ሆነ በሌላ የሰው ኃይል ደረጃ የሚታይ ክፍተት ካለ እሱም በየጊዜው እየተፈተሸ በየጊዜው እየታረመ እንዲሄድ ጥረት እየተደረገ ነው ያለው በየጊዜው በተለይ የሙስና ወንጀል ያለባቸው መዛግብቶች በአንድ አካል ብቻ ታይተው የመጨረሻ በቃ የሚባሉበት ሁኔታ አይደለም ያለው ከላይ እስከታች ያሉ አካላት እያዩቸው ቸክ እያደረጓቸው በተለይ ህብረተሰቡ በተለይ ከሙስና ወንጀል አንጻር ያለበትን ጫና ከዛ ለመገላገል እንድችል የተለያዩ አካላት በተለይ የሙስና ወንጀል ያለባቸው መዛግብቶች በትኩረት እንዲሰራባቸው የተደረገ ሁኔታ ነው ያለው ሌላ በሶስተኛ ደረጃ የሚደረገው ያው ጉዳዩ ተጣርተው ከተገኘ ለክስ በክስ ደረጃ ለፍርድ ማቅረብ ነው የሚሆነው እና ይህንን በክስ ደረጃ የሚቀርቡ መዛግብትም እንደዚሁ ከምርመራ ጀምሮ እስከ ክስ ስራ ድረስ የሚከላከሉ የሚከታተሉ ጉዳይን የሚከታተሉ አካላት አሉ ከዛ በተጨማሪ ግን ወደ ክስ ከተሄደ ደግሞ ይህንን ክስ በአግባቡ ተከራክረው ፍሬያማ እንዲያደርጉ የሚችሉ በሰው ኃይል ደረጃ በተለይ አቅም ያላቸው አቃቢያን ህግ ተመድበው ይህንን ስራ እንዲሰሩ በልዩ ሁኔታ በልዩ ሁኔታ እንዲሰሩ የሚደረግበት ሁኔታ ነው ያለው አመሰግናለሁ ወደ ብልጽግና ልምጣና እንግዲህ ብልጽግና ፓርቲ በምርጫ ተወዳድሮ አሸንፎ መንግስት ሆኗል የብልጽግና ፓርቲ ከሚነሳበት በጣም ትልቁ ነገር ራሱ ፓርቲ ምን ያህል ሙስና ለመከላከል ቁርጠኛ ነው ምክንያቱም አንዳንድ የምናያቸው የሙስና ወንጀሎች ወይም ጉዳዮች ከራሱ ከፓርቲው ሰዎች የሚመነጭ ነው የሚል ነው በህብረተሰቡ ዘንድ በስፋት የሚነሳው ና እንደው በቀጥታዊን ጥያቄ ላይ ያተኩሩልኝ ና ይመልሱልኝ ምን ያህል ውስጣችሁን ታጠራላችሁ ታጸዳላችሁ ምን ያህል ቁርጠኛ ነው ብልጽግና አመሰግናለሁኝ ስለተሰጠን እድል አቶ ማስረሻ መነሻ ላይ ያነሳው በዛኛው መድረክ ወር ብንገኝ የተፎካካሪ የፖለቲካ ፓርቲዎች ባሉበት በስኬቲም በጉድለትም የሚነሱ ነገሮችን ለመማማርም እድል ይሰጥ ነበር ና ጥሪው ወደ እኛ ደረሰው በ13 ለሀያ ተገኙ የሚል ነው ደብዳቤውን ይዣለሁ በዚህ መሰረት ነው ለሌላ ጊዜ ማስተካከልስት በሀያ ለዛሬ ከዚህ በፊት ሌላ ሌላ ደብዳቤ ያለውን የደረሰውን ይዤ ነው መጣውትና ይሄ ሁለተኛው ደብዳቤ ነው ከዚህ በፊት ደብዳቤ ልከናል እንደ ደረሳችሁም ማን ፈርሞ እንደ ተቀበለ ማለጃችን ጥሩ እሱን ያው እንት ማለት ይቻላል ግን እኔ ለማለት ነው የወዳነሳው ጥያቄ ቀጥታ ከመጓተ በፊት አንድ ነገር መታየት ያለበት ቅድም ትክክል ነው ህዝቡ በምርጫ በአብዛኛው ደምጽ ፓርቲውን መርጦ አገሬን እንዲያስተዳድር እንድመራ እድል ሰጥቷል ኢትዮጵያ ህዝብ ከጫፍ እስከ ጫፍ ማለት ነው ይሄ ለውጥ ሲመጣ የውስጥ የለውጥ ኃይል የውጭው የተለያየ ህብረተሰብ ክፍል ታክሎ የመጣ ለውጥ ነው ዋጋም የተከፈለበት ለውጥ ነው በአንድ አመት ውስጥ ብዙ ስኬት የሚያማልሉ ውጤትም የሚያሳዩ ነገሮች ማስመዝገብ የተቻለበትም መሆኑን ማየት ጠቃሚ ነው ይህን ሲያነሳ በአለም አቀፍ መድረክም የኖቤል ተሸላሚ መሆን የቻልንበት ለረጅም ጊዜ ስማችን በሌላ የሚታወቀው መቀየር የጀመረበት እንደሆነ ማየቱም ጥሩ ነው እንደ ፓርት ምናዩ ነው ነገር ግን እቺን ሀገር በአንድ አመት ውስጥ ወደዚህ ስኬት ወደ ብልጽግና ሊያስገዱን የሚችሉ የተለያዩ እቅዶችን የሪፎርም ስራዎችን መስራት እንደጀመር በሰሜኑ ሀገራችን ክፍል የተቃጣውን የነበረውን ሁኔታ ሁላችን የምናቀው ነው በእርግጥ አገራት ከሀገራት ጋር በምክክር በድርድር በውይይት ማይፈት ነገር የለም ነገር ግን ሌቢነትን በውይይት በድርድር በምክክር የምትፈተው አይደለም በትግል ነው ራስን መጀመሪያ ነፃ ማድረግ የምትታገል ከሆነ ራስን ነፃ ማድረግ ነው ነፃ ያለሆነ ሰው ሌባን ሌባን ሊታገል አይችልም ስለዚህ አንዱ ሊሰመር ሊወሰድ የሚገባው ሌቢነትን በህግ በአሰራር በተደገፈ ሁኔታ ህዝባዊ ንቅናቄን በመፍጠር መታገልን ይጠይቃል ዝግጅነታችሁ ምን ይመስላል የሚለውን የመጀመሪያው ዝግጁነታችን ከቃል ያለፈ ፓርቲው መጀመሪያ መደበኛ ጉባኤውን ሲያካሄድ ሌቢነት ቀይ መስመር ነው ብሎ አስምሮ አስድቆ ወጥቷል ግን አልተከበረም እኮ እሱን ልመጣ ነው እሱን ልመጣ ነው አስምሮ ነው ይህን በአሰመረ በማግስቱ ወደ ተግባር ለመግባት ትልቅ ንቅናቄ ለማድረግ ዝግጅት እየተደረገ ሶስተኛ ዙር ጦርነት ነው የተከፈተው ሁሉም የሚያውቀው ነው እንዳውም አንዳንዶቻችን የግል ሊሆን ይችላል ስጋት ያለን ይህ ጦርነት በሰላም ከተጠናቀቀ የሚጎዱ አካላት ያሉ ይመስላሉ ፓርላማ ላይ ቀርበው ክቡር ጠቅላይ ሚኒስትር ይህን ነገር በተናገሩ ማግስት ነው ሶስተኛ ዙር የተከፈተው ስለዚህ ፓርቲው ያስቀመጠውን ቅድማ መቼም ሁላችን የምናምነው የምናውቀው ቅድማ መሰጠት የሚገባውን ጉዳይ ቅድማ ሰጥተ ሁለተኛ የሚታደርገዋል የሀገር ጉዳይ ቅድማ ነው የሚደረገውን አንዱ ያስቀመጥ ነው ትክክል ነው በተባለው ልክ መሄድ ያልተቻለበት ምክንያት ሀገራዊ ጉዳይ ዋና ሆኖ ስለገጠመን ነው እሱም ባለበት ምን ተሰራ የሚለው ከላይ እስከታሽ ያለው የማጥራት ስራ ለመስራት ተሞክሯል ከ ሺህ በላይ የሚሆኑ አባላት በየደረጃው ከሀላፊነት የማንሳት በህግ የሚጠየቁ ወደ ህግ አካል ቀርቦ ወደ አካል ቀርቦ እንዲጠየቁ የተደረገበት ክስ የተመሰረተበት በክስም ላይ ያሉ ማረመም ያሉ አሉ ከሀላፊነት ጋር ካነሱ ታይቀር ቢነሱ ከአንድ ቦታ ቢነሱ ወደ ሌላ ቦታ ነው የሚሄዱት ከአንዱ የሚበላበት ቦታ ቢነሱ ወደ ሌላ የሚበላበት ቦታ ነው የሚሄዱት ስለዚህ በህግ የሚጠየቁት በጣም ጥቂቶቹ ናቸው እንደውም ሰውየ ወደ ተሻለ ቦታ ነው የሚሄደው የግብገማው ስርዓት ይህንን ነው የሚያሳየን የሚል ከፍተኛ ምሬት አለ በህብረተሰብ ውስጥ ትክክል ይሄ ቅሬታ በቅሬታ መልክም ወደ እኛ ይመጣል በእርግጥ ካሉ አጠቃላይ ከነበሩን አሰራሮች ይዘን መጣናቸውም አሉ አቤታ ዲሞክራሲን የሚያቀነቅኑ አሉ ከዛም ያልተላቀቁ አሉ ይህ ነገር ስናነሳ ወደ ውስጥ ማየትን ነው የሚጠይቀው ወደ ውስጥ ማየትን ነው የሚጠይቀው ትክክል ነው እርምጃ የተወሰደባቸዋሉ በዛውም ልክ ያለ አግባብ የሚነሱም አሉ ሁለቱም ጫፍ የሚታዩ ነገሮች እንዳሉ መውሰድ ይጠቅማል ነገር ግን ቅድም ላነሳው ወደ ፍርድ ቤት ስናቀርብ ፍርድ ቤትም አቃቤ ፖሊስም ክስ መስርቶ ውሳኔ እንዲያገኝ ሊያደርግ የሚችለው ተጨባጭ ሆነ መረጃ ይዞ መቅረብን ይጠይቃል ይሄ የሁላችንም ጥረት ነው የሚጠይቀው ሌባ እንደሚታወቀው እየታየ የሚሰርቅ አይደለም ሰጪውም በዛው ልክ ነው ነገር ግን ትልቁ ነገር በእኛም በኩል እያየን ያለው መታየት ያለበት መያዝና ከላፊነት ማስነሳት ብቻ ሳይሆን የተደራጀ መረጃ በማቅረብ ወደ ፍርድ ቤት ቀርቦ እንዲከሰሱ እንዲጠየቁ የማድረግ ስራ መሰራት አለበት አሁን ባለው ተጨባጭ ሁኔታም መውሰድ የሚቻል ነገር አለ ቁርጠኛ መሆኑን ምንም አይነት ከሌባ ጋር ማንም አይደራደር ነገር ግን በዛም በዚህ መተሰገሰጉ መዋቅር ውስጥ ያሉ እንዳሉ ምንም ምካድ አይደለም ይሄ በትግል እያጠራ የምትሄደው ነው ምክንያቱም ያመጣው ካለበት ቦክስ ይዘ ያመጣው ስለሆነ ይህ ስመጣ ግን መሸም ሰው ቀምሰ አታመጣም ቀምሰም አታስቀምጥም ስታስቀምጥ ነው ነገር ግን በዚህ አጋጣሚ የፊቴ አካላትን ሊያግዙን በጋራ ልንስራ ይገባሉ ከዚህ በፊት ለማስፈራራነት የወጡ ህጎች አሉ ተግባራዊ የማይደረጉ ለምሳሌ አሁን ብልጽግና ወደዚህኛው ለውጥ ሲመጣ በአካውንት ህግ አንድ እንትናል የዚህ ዓመት ኤንዲንግ ባላንስ ሲሆን በሚቀጥለው ዓመት ቢግኒንግ ባላንስ የሚባል ነገር አለ የዞሬ ሳብ ሆነው የመጣው ሀብትም እዳውም ጭምር ነው ብልጽግና ይዞ የመጣው የዞሬ ሳብ ነው ተረክቧል ሀብትም አለ ኢዳም አለ ተሰብሳቢም አለ ተከፋይም አለ ይሄን ግን ህጎች የወጡ አሉ ተሰብሳው መክፈል እንድችል ተከፋው መክፈል እንድችል ተሰብሳው መሰብሰብ እንድችል ህጎች አሉ ለምሳሌ አሁን ወደ ፍርድ ቤት ስታመጣ ወደ ክስ ስታመጣ ባርደን ኦፍ ፕሮፍ የሚል ህግ አለ ለምሳሌ አሁን እየታየ ያለው ምንም ማንደባበቀው ህዝቡም የሚያውቀው በየመድረኩ የሚያነሳው አንድ ሰው የሆነ ቦታ ገቢ ባለበት ሹመት ብቻ አይደለም ገቢ የሚሰበሰብበት እዚያ ራ ላይ ሲሾም ሲሄድ ሲሰራ ከዚህ አንድም ቀን ደውሎት የማቅ ዘመድ አሜሪካ ዘመድ አለኝ የህት የወንድሜ ምናምን ምን ከዚህ አገኝ የሚለው ባርደን ኦፍ ፕሩፍ ምናልባት የህግ ሰዎች ላያሪሙኝ ይችላሉ ከየት መጣይ ብሎ ሊጠየቅ ይገባል ይሄን ልብስ ለበስኩትን ከአቅም በላይ ከደሞዚ በላይ ነው ከየት መጣይ ተብሎ ሊጠየቅ ይገባል አለበለዚያ ማስረጃ የግድ ሲሰጥም ሲሰርቅ የሚታየው ነገር አይደለም ኪሳብ ራሱ ሁኔታውን አይቶ ነው ሚያወልቀው ስለዚህ ከዚህ አኳያ በእኛ በኩል ትክክል ነው ህዝቡ ከየትኛውም ጊዜ በላይ ይሁንታን ሰጥቷል በዚህ መሰረት የጀመርናቸው ስራዎች አሉ እስከ ታች ድረስ ውስጣችን የማጥራት ኤቨን በቅርቡ ደግሞ ሁላችንም እንደምናውቀው ከቅም በቀል ጥሎ ከማለፍ ነፃ በሆነ ሁኔታ 955 ስምል ነፃ ሌቢነት ላይ የተቋቋሚ ብሔራዊ ኮሚቴ አለ ህዝቡ መሳተፍ አለበት በየደረጃው ያለው አመራሩም አካል መሳተፍ አለበት እቺ ነገር ለብነት የትኛው ሀገር በለብነት አደጋገር አፍርሷል እኛም ግን ህዝቡ የሰጠንን አደራ ተረክበን በታማኝነት ለማገልገል ጠቅላይ ሚኒስትራችን በፓርላማ የሰጡትን ምላሽ ብቻ ሳይሆን መደረግ ያለበትን ጭምር ነው ያነሱትና በዚህ ደረጃ ከሄድን አሁን ያለው ነገር ማሸነፍ እንችላል በእርግጠኝነት አንፈራም ሌባ አይፈራም ማሸነፍ እንችል ግን የምናሸንፈው መች ነው ሶስቱም አካላት ተቀናጅቶ ከሄዱ የፊትሄ አካልም ፖሊስም ህዝቡም እያንዳንዱ በየደረጃው ያለው አካል ተቀናጅቶ ተናቦ የሚሰራ ከሆነ ውጤት የምናመጣለን አሁን የሚባለው በአገር ደረጃ ያለው ነገር ማሸነፍ የሚቻል ነው አለበለዚያ ግን የመናገር ነገር ሆኖ ነው የሚቀረውና ይህ እንዳይሆን ፓርቲው በራሱ ደረጃ ቁርጠኝነትን ኮሚትመንት ገብቶ ለህዝቡ የገባውን ቃል ለመመለስ የሪፎርም ስራ ጀምረናል ውስጣችን ማጥራት ጀምረናል በዚህ ደረጃ በቀጣይ ለመሄድ ኮሚትመንት የገባንና በዚህ ደረጃ ዝግጁ መሆናችንን ለማንሳት አቶ ዘነበ በቸልታ የታለፉ ነገሮች ዋጋ አስከፍለውናል እንደ ኢትዮጵያ በብዙ መስኩ በማህበራዊ በፖለቲካም በኢኮኖሚ ጉዳዮቻችንም በቸልታ የታለፉ ነገሮች ዛሬ ዋጋ አስከፍለውናል በስርዓት መስተካከል ያለባቸው መገንባት ያለባቸው ነገሮች ይሄን ስል እንግዲህ ላለፍት አራት አመት ብቻ ማለት ያደርለም ላለፍት 10 20 30 አመትም ያለፍናቸው ነገሮች በትውልድ መካከል ያለው ነገር አሁን ዋጋ እያስከፈለ ነው የሚገኘው ቁርጠኝነት ዛሬ ከመጀመር የሚነሳ ነው ፓርቲው ጠንካራ የግምገማ ፍርዓት አለው ለምሳሌ አሁን ምን እታች ያለው ወረዳው ክፍለ ከተማውን ያደምጠው ክፍለ ከተማው ክልሉን ያደምጠው ክልሉ ፌዴራሉን ያደምጠው በፓርቲ አሰራር ደግሞ አገርን የሚመራው ብልጽግና ብልጽግናን ከዳርዳር ስለዚህ በእንዲህ አይነት መዋቅር በእንዲህ አይነት አደረጃጀት አንደኛ ጠንካራ ግምገም አለው ብልጽግና ሁለተኛ ነገር ደግሞ ይደማመጣሉ ወይ ይደማመጣሉ የፖለቲካው ሽፋን አልበለጠም ወይ ከህዝቦች ሮሮ የፖለቲካው ሽፋን ብልጽግና ስለሆነ ብቻ የሚታለፍ ጥሩ አንድ ነገር በመሬቱ ማየቱ ጥሩ ነው በእርግጥ እዚህ ሀገር ላይ ለ27 ዓመት የለመን ነው ነገር አለ ግምገማ ሳይሆን አውጫጭኝ ነበር ሲደረገ ነበረው አንዳንዱ ደም ግፊት የሚይዞት ምንም የማወቅ ተደራጅቶ መጥቶ እዛ ላይ ታሞም ይወጣል በሽተኛም ይሆናል የለመድ ነው ይህንን አሁን ባለው ግን የግምገማ ስርአታችን የባለፈው አይነት ስርአት ልክ ወስዳል አልወሰድኩ ምስክር ምንጩን አምጣ በሚል አይደለም የግምገማ ስርአታችን ራሱ ቀይረናል የምዘዳ ስርአታችን ቀይረናል የመዘና ስርዓት እና ግምገማ ስርዓታችን የቀደሙ ግምገማ የአሁኑ የመዘና ስርዓታችን ከዚህ በፊት የነበረው የፖለቲካው ከፍተኛ ሽፋን የሚያገኝበት ነበር አንድ ሰው የሆነ ቦታ ካለ ያ ሰው የሚሰጠውም ግሬድ ከፍተኛ ነው ይሸፈናል አሁን ሰላሳ ሰባ በምል ነው እየሄድን ያለ ነው ቢያንስ የፓርቲን ስራ ከመፈጸማ አኳይ ምን ሰራ የምን ትንሽ ቫሉ ግሬድ እንዲኖረው ነው የተደረገው አብዛኛ ምንድን ነው ስ ለምሳሌ በፓርቲ ስራ ላይ የነበረው ምን ውጤት አምጥቷል የሚል ነው ሁለተኛ የፓርቲ ሰዎች ናቸው መንግስትን ተግባር የሚፈ 7 ፐርሰንት ላይ ቅድም የምናነሳቸውን መልካም አስተዳደር አገልግሎት አሰጣጥ ለምሳሌ አሁን ፋይል ምንም ይደበቅ አይደለም ፋይል እኮ በእጅ ነው ክቡር ጠቅላይ ሚኒስትራችን እኳ አንስተዋል በእጅ ነው የሚንቀሳቀሰው በእጅ ነው ፊት የሚያገኘው በሚገርም ሁኔታ አመራሩ ራሱ አመራሩን የማቅ ታች አገልግሎት ለመስጠት ለማግኘት ሲሄድ እጅ መንሻ የሚጠየቅ የተጠየቀ አመራር አለ የተደራጀ ልብነት ነው አለ ይህን ፓርቲው አምርሮ የመታገል ስርዓት ፈጥሮ እየሄደ ነው ግን ከዚ ፊት የነበረው ሰው ይሰበሰባል እክለ እንደሆነ እክለ እንደሆነ የሚመለ ይጮኋል ጩኸት ነው አሁን ግን ቅድም ባልኩት አሰራር የመንግስትን ተቋም ስመራ ሰባ መቶ የመንግስትን ተቋም ሪፎርም አካዷል ወይ በአግባቡ አገልግሎት ሰው እያገኘ ነው ወይ ተገቢ አገልግሎት እንዲሰጥ እያደረገ ነው ወይ የእሱ ሚና ምንድን ነው የሚል ነገር ነው የሚመዘነው ከዚህ በፊት ማ መቷንም አይ ነ እዚ ጋ ነኝ መድረክ ፈጥረ ነበር የሚል ነው የተለመደው ቅድም እንዳነሳው የግምገማ ስርዓት ሊል ይመስላል አይደለም አሁን እንደውም ጠበቅ ያለ ነው በአመቱ መጨረሻ ላይ በርካታ የምናያቸው ነገሮች አሉ ሰዎች ሰርቆ ብቻ አይደለም ውጤታማም ካልሆኑ ቦታ ላይ ኢፌክቲቭ አይደለው መነሳት አለባቸው የሰረቀ ብቻ አይደለም ውጤት ያላመጣ ተቋምን እየመራ ለውጤት ካላመጣ ኢቨን ፋይል በእጅ እንዲንቀሳቀስ የሚያደርግ የተቋም መሪ አይደለም ይመለከቷል ስለዚህ ፓርቲው ያለው አሁን ያለው የደረሰበትና አዲስም መመሪያ አሰራር አበጅቶ እየሄደ ያለው በዚህ ደረጃ ነው ይሄ ግን በብዙ ስላልተገለጸ ውጤት መጣን መግለጽ የማያለብኝ መልካም ለዊታችን እያጠቃለል ነው ነገር ግን ለውይታችን ማጠቃለያ የሚሆነው ምን እንጠብቀ እናንተ ምክንያቱም ችግሩ በጣም ሰፊ ነው ሀገሪቱ ያለችበት ሁኔታ የህልና ጉዳይ ነው አሁን ሁሉም ነገር ሄዶ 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 ጥቂቶች የሚከብሩበት ብዙሃን የሚጎዱበት ስርዓት የሚመስል ነገር መንግስትም ደግሞ እስከ አናት ጸጉሩ ድረስ የተዘፈቀበት መጥራት መጽዳት ያለበት አሰራር እያየን ያለ ነው ትላንትና እንኳን የሰማ ነው የመንግስትን ተቋም በቼክ አጭበርብሮ መኪና በጨረታ ገዝቶ እዚህን ያህል ድረስ ህዝቡ ጋር ደግሞ የሚነሳው ነገር ምንድን ነው እየተሰራ ያለው አብዛኛው የሙስና ተግባር ከራሱ ከመንግስት አካላት ውስጥ ካሉት ጋር በኔትወርክ ነው እየተሰራ ያለው ብንጠቁምም መፍትሄ የለም ወደ ደመቁረጥ እምነት ወደ ማጣት ደረጃ ላይ ነው ን ያለ ነው እና ችግሩን በዚህ መጠን መረዳት ያስፈልጋል ህብረተሰቡም በነገራችን ላይ ተመልካቾቻችን እኛም ይህንን ውይይት ስናደርግ ስናካሄድ ህብረተሰቡ ያለው ሚናም በጣም ከፍተኛ መሆኑን ከግምት ውስጥ በማስገባት ነው እንደው ተቋማትን ስንሞግት ተቋማትን ስንጠይቅ ግን የህብረተሰቡን ድርሻ የህብረተሰቡ ሚና ዘንግተ ነው አይደለም ወይም ትተ ነው አይደለም በዚህ መልኩ እንደምትረዱት ተስፋ አደርጋለሁ ምን እንጠብቅ ከእናንተ ከጠበቆች ማህበር አንዳንድ ደቂቃ እየወሰዳችሁ ነው የምትገልጹ ባጭሩ ነው የምትነግሩኝ ከዛ በፊት ግን አቶ ሰለሞን አንድ ጥያቄ የሙስና በሙስና ወንጀል የተጠረጠረ ሰው በህግ ቁጥጥር ስር ከዋለ በኋላ የዋስትና መብት ይፈቀድለታል በሀገራችን ህግ የእስነ ምግባርና የጸረ ሙስናን ጉዳይ በተመለከተ የሙስና ወንጀሎችን በተመለከተ ለዩ የስነ ህግ አለ በዛ ህግ ቀደም ሲል በነበረው የስነስርዓት ህግ ላይ የሚከለክል ህግ ነበረ ነገር ግን በተሻሻለው የስነ ምግባርና የስነ አዋጁ ላይ ግን ሙሉ ለሙሉ ክልከላ የሚያደርግ ሳይሆን የተፈጸመውን ድርጊት ሊያስቀጣ የሚችለውን የቅጣት እና ሊከሰስበት የሚችለውን የወንጀል ቁጥር መጠን ማለት ነው ካውንት የምንለው ማለት ቻርጁ ብዛት መጠን ላይ ተመስርቶ የሚፈቀድ ወይም የሚከለከል ነው እንጂ ብላንኬቲን ብላንኬት ሙሉ ለሙሉ በሙስና የተጠረጠረ ሰው አይፈቀድለትም የሚለው ቀደም ሲል የነበረ አዋጅ እንጂ አሁን በስራ ላይ ያለ አዋጅ አይደለም ስለዚህ ይህንን ግንዛቤ መወሰድ ሰምተናል እኛም በዚህ በቴሌቪዥን የሰማ ነው ነገር አለ በዛ መልኩ በሙስና የተጠረጠረ ሰው በሙሉ ዋስትና ይከለከላል ወደሚል አመለካከት መኖር የለበትም ህጉም እንደዛ አይልም የተጠረጠረበት ወንጀል ሊያስቀጣ የሚችለው የቅጣት መጠን ምን ያክል ነው በምን ያክልስ ክስ ሊከሰስ የሚችል ነው ተብሎ በልዩ ስነ ስርዓት ላይ በጸረ ሙስና ልዩ ስነ ላይ የተቀመጣል እሱም መሰረት አድርጎ ዳኛ መዝኖ ወይ ይፈቅዳል ወይ ከለከላል እንጂ በሙስና ጠርጥሬ ዋለው ያለውን ሰው በሙሉ ፖሊስ ዳኛ ዋስትና አይከለክልም ህግም እንደዛ ብሎ አያስቀምጥም ለማጥራት ያህል ነው ለግንዛቤ ነው አመሰግናለሁ ምን እንጠብቅ እንግዲህ በእኛ በኩል እንግዲህ የፌዴራል ጠበቆች በአዲስ መልክ ተደራሽተናል እግ ራሳችሁን አስተዳድሩ ተበለናል አላፊነት ተሰጥቶናል ከዚህ በፊት ራሳችንን የማስተዳደር ስልጣን ኃላፊነት አልተሰጠንም ነበር ስለዚህ ይህንን አላፊነት ሙሉ ለሙሉ የሚሰጠን ከአምስት አመት በኋላ እንደሆነ ተገልጾልናል በዚህ አምስት አመት ውስጥ ለውጥ ካመጣችሁ ከዚህ በላይም ጥብቅና ፍቃድ እስከ መስጠት ድረስ ኃላፊነት እንሰጣችኋለን ተብለን በቦታው የመጣን ሰዎች ነን ስለዚህ ወደፊት እንግዲህ ጨው ለራስ ስትል ጣፍጥ የሚባለው እንግዲህ እዚህ ጋር ነው እኛ ስራችንን ሙያችንን ማስከበር ያለብን ራሳችንን ሙያችንን ለማስከበር ደግሞ ከሙስና የጸዳን መሆን አለብን ግን ጠበቃ ከሙስና ስለ ጸዳ ከጠበቃ ዙሪያ ያሉ የምንገናኛቸው የፍትህ ተቋማትም እንደ ፖሊስ አቃቢ ግና ፍርድ ቤትም ከሙስና ካልጸዳ ጠበቃውንም ወደዛ ጎትቶ የሚያስገባበት ሁኔታ ሊፈጠር ይችላል ጠበቃውም ሙሰኛ ከሆነ አጋዥ የምናግዘውን የመንግስት ተቋምም ስበን ወደዚህ ምናስ ሁኔታም ሊፈጠር ይችላል እንዲህ አይነት ነገር እንዳይከሰት ጥንቃቄ መደረግ አለበት እንግዲህ በዚህኛ በዚህ ሙያ ውስጥ ያለን ሚና ተከሳሾችን በወንጀል ጉዳይ ተከሳሾችን መወከል ነው ተከሳሾችን ስንወክል سنዲውን ከንክርዳዱ ለዩልን ነው ስትይዙ በጅምላ ሳይሆን አጥራታቹ ንጹህ የሆነ ሰው በዚህ ንጹህ የሆነ ሰው በግርግር ገብቶ ቤተሰቡ ልጁ እንዳይጎዳ ጥንቃቄ እንዲደረግ እኛ የንጹዋን ሰዎች መብት ብለን ነው የምንሟገተው ማለት ነው ፖሊስ ያንንም ሲሰራ ንጹን ከደናው ለመለየት በሚሰራው ስራ ላይ እኛም ሚና ይኖረናል እዛ ውስጥ ማለት ነው ያን ሚና ነው ምንጫወተው እንጂ በሙስና የተዘፈቀ ሰው ተገቢውን ቅጣት እንዲያገኝ ተመጣጣኝ ቅጣት እንዲያገኝ ጥረት እናደረጋለን ይሄ ካልሆነ ግን ኤክሰሲቭ የሆነ ቅጣት እንዲቀጣ አንፈልግም ምክንያቱም ሪፕሬዘንት ስለምናደረገው እሱን ባልሰራውም ስራ እንዲጠየቅ አንፈልግም ለምሳሌ አራት መቶ ሰዎች በአንድ መስሪያ ቤት ውስጥ በሙስና ተይዘው ሲገቡ እንዴት አራት መቶ ሰው ወደ ስራ ተመለሰ ሳይሆን እኔ ያስጨነቀኝ እንዴት አራት መቶ ሰው በዛ ተቋም ውስጥ በዚህ ደረጃ እንዴት ተደራጅቶ ሊቀመት ቻለ የሚለው ነው መጀመሪያ ጥያቄ ጭንቅላቴ ላይ የመጣው እውነት ነው ይሄ ነገር እንዴት ከመነሻውስ አራት መቶ ሰው እዚህ ተቋም ውስጥ በዚህ ደረጃ ተደራጅቶ ሊሰራ ቻለ እንደሚባለው ማለት ነው ስለዚህ እዚህ ስራ ውስጥ ጠበቆችም ይኖራሉ አራት መቶ ሰው በጣም ብዙ ነው ለምን ሲገባ የሁሉ ሰው ሲገባ ና በዚህ መልኩ ሲቀመጥ እዛ ቦታ ላይ የት ነበርን ነው መጀመሪያ እንዲመለሱ ተደረጉ ከማለት በፊት የት ነበሩ ሰዎች መጀመሪያ እንዴትስ ወደ ስርቱ ገብቶ ሲስተም እንዴት ዘረጉት ነው መጠየቅ ያለበት የሰው ልጆች ግል ነጻነት እንዳይጎዳ ደግሞ የሰብዊ መብት ጥበቃም በዚህ መል እንዳይጎዳም ጠበቆች ሚና አለን ይህን ሚና ስንጫወት ግን ጎጂ ሚና ሳይሆን መጫወት ያለብን ጉቦ አቀባባይ ዳኛ ታቃላ አታውቅም በሚል ሳይሆን ስራችን መስራት ያለብን በእውቀታችን ብቻ ነው አለበለዚያ ፍትህ የሚገዛ ከሆነ የእኛ ሚና አይኖርም ምክንያቱም ጠበቃ ከሚገዛ አንድ ሰው ፍትህን ሄዶ በቀጥታ መግዛት ስለሚችል ማለት ነው እኛ ለዚህ ተቋም ውስጥ ሬሌቫንት ለመሆን መጀመሪያ ፍትህ የማይሸጥ መሆኑን እኛንን በኃላፊነት ያለብን ምክንያቱም ሙያችን ለመሸጥ ሙያችን ለመሸጥ ሙያችን የሚፈልጉ ሰዎች መኖር አለባቸው ለዚህ ፍትህ የማይሸጥ ከሆነ ብቻ ነው እኛ ጋር መውቀታችንን ፍለጋ የሚመጡት አለበለዚ ጠበቃ ከምገዛ ዳኛ ገዛ ለው ሊል ይችላል ስለዚህ ይሄ ነገር የእኛም ኃላፊነት ስለሆነ ወደፊት ይህንን ለማስተካከል ቁርጠኛ መሆናችንን በዚህ አጋጣሚ ለመግለጽ ይፈልጋሉ በጣም አመሰግናለሁ ፍትህ ሚኒስቴር ልምጣና እድል አልሰጠውም እስካሁን ወይዘሮ ትብለጥ ቡሽራ እንግዲህ ከአንድ ተቋም ሁለት ስለመጣችው ለዛ ነው ያልሰጣሁት ግን አሁን እድል ስጥና ምን እንጠብቅ ከፍት ሚኒስቴር አሁን ሀገራችን ላይ የህግ ክፍተቶች ብዙ አይታዩም ግን የሚወጡ ህጎች ተግባራዊ አይሆኑም ነው የሚወጡ ጎጅ ተፈጻሚ አይሆኑም ስለዚህ ፍት የፍት ስርዓቱ መስተካከል አለበት የፍትህ ስርዓቱ ዜጎች የሚተማመኑበት መሆን አለበት ዜጎች የሚመኩበት መሆን አለበት ወንጀለኛውን እያሳደደ በህጉ መሰረት የሚቀጣ ሌባውን እያሳደደ የሚቀጣ ለንጹፍ ደግሞ ከለላ የሚሆን የፍትህ ስርዓት መዘርጋት አለበት እኩል የምንታይበት የፍት ስርዓት መዘርጋት አለበት እና ምን እንጠብቅ አጠር አድርገኝ ገሩ እኔም አመሰግናሉ ድሉ ስለተሰጠን እንግዲህ በሁላችንም ቀደም ብሎም እንደተነገረው ሁሉም ተቋም በራሱ በተናጠል የሚያረጋው ጥረት አለ በተናጥል የምናረጋቸው ነገሮች እንዳሉ ሆኖ ደግሞ በቅንጅት መስራት መታሰብ አለበት የሚለውም በዚሁ ጠቅሼ እንደ ፍትህ ሚኒስቴር ቀደም ብለህ እንዳልከው ሙስናን ከመከላከል አንጻር እንግዲህ አንደኛው እየሰራበት አሁን በተለይ ከ2014 ጀምሮ እየሰራበት ያለው ነው ወደፊትም በጣም አጠናክሮ መቀጠል አስበው የወጡ ህጎች አተገባበርን ክትትል ወይም ደግሞ አስፈጻሚ የፌዴራል መንግስት መስሪያ ቤቶች ስራዎቻቸውን በህግ መሰረት መስራታቸውን የማረጋገጥ ሀላፊነት አለበት ይህን ስራ መስራት ሙስናን ከመከላከል አንጻር ትልቅ ፋይዳ አለ ብሎ ያስባል ስለዚህ ይህን ስራ አጠናክሮ ይቀጥላል የሚል ነው እንግዲህ ለማሳያነትም እናንተም ሰምታችሁት ሊሆን ይችላል በተለይ በአስተዳደር ተቋማት የሚ ፈጸሙ የሙስና ወንጀሎችን ከመከላከል አንጻር ትልቅ ፋይዳ አለው ተብሎ የሚታሰበው የፌዴራል አስተዳደር ስነስርዓት አዋጅ ቁጥር 1183 ነው እሱን መሰረት አድርገው ተቋማት ውሳኔዎችን እንዲያስተላልፉ መመሪያዎችን እንዲያወጡ ክትትል እያደረገ ይገኛል በዛ ደረጃ ተቋማት የሚፈጽሙ ከሆነ ውት ሙስናን ከመከላከል አንጻር ትልቅ አቅም ይፈጥራል ሶስቷ ላይ አተኩረን እንሰራለን ሌላኛው እንግዲህ ወንጀልን ከመከላከል አንጻር ይሄ የሙስና ወንጀሎች ተፈጽሞ ሲገኙ ምርመራ ከፖሊስ ጋር በመሆን በማጣራት ተጥፋተኞቹ ወደ ፍርድ የማምጣቱን ስራ ይሰራል ከሱ ጎን ለጎን ደግሞ ግን ሰዎች የወሰዱትን የዘረፉትን ሀብት ይዘው በእስር ብቻ ተቀጥተው እንዳያወጡ በሙስና ያገኟቸውን ሀብቶችንም እያስመለሰ ይገኛል ቀላል የማይባሉ ሀብቶችን እያስመለሰ በገንዘብም በማቴሪያልም የሚገኛል ይህን ስራም አጠናክሮ ይቀጥላል ማለት ነው ከሱ ለፍርድ ከማቅረብ በጎን ለጎን የወሰዱትንም ሀብት ያላግባብ ያገኙትንም ሀብት የማስመለሱን ስራ አጠናክሮ በቀጣይ በዚህ ከዚህ በኋላ አጠናክሮ የሚሰራው ነው ከዚህ በተጨማሪ ደግሞ የኦዲተር ጀነራል የኦዲት ሪፖርቶች መነሻ አርጎ ብዙ ጊዜ እንግዲህ ለሌብነት አንደኛው መነሻ የሚሆነው የፋይናንስ የግዢ እና ንብረት አስተዳደር ህጎችን ሳይፈጽሙ በመሄድ የመንግስት ሀብት የሚመዘበርበት ሁኔታ ነው ያለው እስከ ዛሬ የፍትሀ ብሔር የግለሰብ የፍትሀ ብሔር ተጠያቂነትን የማረጋገጥ ስራ ላይ ትንሽ ወደ ኋላ ይቀረንበታለ ስለዚህ ከዚህ በኋላ የፍትሀ ብሔር በወንጀል ተጠያቂ ማድረግ የማይቻልበት ሁኔታ እንኳን ቢኖር ግለሰቦች ያጠፉ ግለሰቦች በመንግስት ተቋማት የፍትሀ ተጠያቂነትን የምናረጋገጥበትን ሁኔታ እንቀጥላለን እንዲሁም ደግሞ እስከዛሬ እያደረግ ናቸው የነበሩ ስራዎችን አጠናክረን በዚህ አመት እንሰራለን ብለን ነው የምናስበው ወደ አዲስ አበባ ፖሊስ ልምጣና ኮማንደር ደርቤ ቀደም ሲል አንድ የተነሳ ሀሳብ ነበረ በተለይ ከብልጽግና ይመስለኛል አሁን በሀገራችን የሀብት ማስመስገብ ህግ ወጥቷል ባለስልጣናት ከፍተኛ የመንግስት ተሿሚዎች ኃላፊዎች እንዲያስመሰግቡ በስነ ጓርና ጸረ በተደጋጋሚ ማስታወቂያ የሚያስነግራል ግን ውጤታማ እንዳልሆነ ይሰማል እና በተለይ ይሄ ኬት መጣህ ደግሞ ይታወቃል አንድ ሰው ኢትዮጵያ ውስጥ በጣም ሊያገኝ የሚችለው ደግሞ ስንት እንደሆነ ይታወቃል የመንግስት መዋቅር ነው አነስተኛ ደግሞ ስንት እንደሆነ ይታወቃል ይሄ መረጃ ያለ ነገር ነው እና እንደዚህ አይነት ጉዳዮች ትከታተላላችሁ ለምሳሌ በአንዴ ሰዎች ከሀብታቸው በላይ ሀብት ሲያገኙ በጥቆማም ሊሆን ይችላል በእናንተ አሰራርም ሊሆን ይችላል እንዲህ አይነቱ የምትከታተሉበት አሰራር ካለ እሱን ይጥቀሱልኝ ና ምን ወደሚለው ሀሳብ እንሄዳለን ጥሩ አሁን የተጠየቀው አንዳንድ ግለሰቦች ከአቅም በላይ ገንዘብ ወይም ደግሞ የተለያዩ ሀብት የሚያፈሩ ሰዎች ትከታተላላቸው የሚል ነገር በተለይ ከኛው እንነሳለን ግምገማ ቅድም የዘረገቡት እሱ ነው ከየታ መጣ የሚባል ፖሊስ ጋር የመጀመሪያ ጥያቄያችን ነው እንከታተላለን ፖሊስ ጋር ከየታ መጣ ከየት ያፈራ የሚባለው ነገር በተለይ እሱ ላይ ክትትል እናደርጋለን ሌላ በግለሰብ ደረጃ አሁን ከአቃቢ ጊዜ የተጠቀሰ አለ አብት የሚያስመልሱት አቃቢ ህግ የተደራጀው ከእኛ ጋር ነው የሚሰሩት አሁንም ተደራጅትም በቅርብ ጊዜ ውስጥ አሁን በመሬት ወረራ ላይም በጋራ እየሰራ ነው በርካታ መሬቶች እና እያስመለሱ ነው ስለዚህ በጋራ ተቀናጅተን ከየት መጣ የሚባለው ናል በጣም ትኩረት አድርገን እንደምንሰራ ሊታወቅ ይገባል የሚል ነገር ነው ሌላ ምን እንጠብቅ የሚል ነገር እንደኛ ተቋም እንደኛ መስሪያ ቤት በተለይ አሰራራችን አሁን በልዩ ሁኔታ እየዘረጋ ነው ያለ ነው አሰራራችን ስንዘረጋ ደግሞ ግባት ማግኘት አለብን ህብረተሰቡ ለእኛ አሰራራችን ተከትሎ በስልክም በጥቁማም በአካል መጥቶ ይሄንን ይሄ ጥሩ ነው የመጥፎ የሚል ነገር ሊጠቁሙን ይገባል ሌላ ተጠያቂነት ነው እዚህ ላይ ትኩረት ልናደርግ ይገባል ተጠያቂ እንደ ማንኛውም ሰው ፖሊስ ስለሆነ ብቻ ሳይሆን ጥቃቅን ነገሮች ላይም ተጠያቂ እንዲሆን እንደውም እያወቀ ስለሚያጠፋ ማለት ነው ስለዚህ እዛ ላይም ተጠያቂነትን ከተጠያቂነት ከተጠየቀ አንድ ፖሊስ ለህብረተሰቡ ይፋ ማድረግ ነው በቃ እንዲረዱ ማድረግ ነው እዚህም እየተጠየቁ ነው የሚል ነገር ህብረተሰቡ እንዲረዳ ማድረግ ነው ሌላ ህብረተሰቡ ራሱ ያለ ገንዘብ ጉዳዩ እንደማይፈጸምለት አድርጎ የሚገነዘቡ ሰዎች አሉ እዚህ ላይ ነው ትኩረት ማድረግ ተቀባዩ ሳይብ በጣም ችግር ያለበት ነው አሁን እዚህ ሁለቱ ላይ ላይ አላነሳንም እንደው ገንዘብ ካልሰጠ ጉዳዩ አይፈጸምለትም አይፈጸምልኝም የሚል ግምትን ነው በቃ ለምንድን ነው መፍት የሚል ነገር ችግር ስላለባቸው ነው በአቋራጭ አንዳንድ ነገሮች ለማግኘት ስለሚሆን እነዛ አካባቢ ጉዳይ የሚያመጡት እነዚህ ትኩረት ልናደርግ የሚገባ ነገር ነው ጉዳዮቹ በተለይ ጉዳዮቹ የሚዘገዩ ከሆነ ሁላችን ተቋማት ላይ ያለ የሚጓተቱ ከሆነ ሌላ ነገር መዘዝ እንደሚያመጣ ወይም ደግሞ ሌላ ጥቅም በዛው ደረጃ ለማግኘት እንደሚጓተት ልንገነዘብ ይገባል በአጠቃላይ ምናልባት አሁን ለህብረተሰቡ አንዳንድ ነገሮች ላይ ጥንቃቄ ነገር ማስተላልፈው አሁን የተጀመረው ሙስና ጉዳይ ላይ ልትያዝ ነው ብሎ ገንዘብ እየተቀበሉ እንደሆነ ጥቆማዎች ይመጣሉ እየተሰማ ነው ልትያዝ ነው ለዚህ ግን ነገር ትከሰስ ነው ብሎ አንዳንድ ሰዎች በስልክም እያስፈራሩ ገንዘብ እንደሚሰጡ ይጠቆማል ይሄ ከዚህ ሊጠነቀቁ ይገባል ሌላ ገንዘብ በገንዘብ ለምንድ ነው የሚሸጡት በገንዘብ መብቱ መሸጥ እንደሌለበት ይሄን ሊገነዘብ ይገባ ሌላ ደላላዎች ናቸው ራሱ ፖሊስ ውስጥ ቅድም እንዳልኩት አለ ይህንን ጉዳይ አስፈጽምልሃለሁ እዛ ሄጄ አስፈጽማለሁ ስለማቀው ኮማንደሩ ናቃለ ኢንስፔክተሩ ናቃለ ኮሚሽኑ ናቃለሁ ብሎ ሊያታልሉ የሚችሉት አሉ እነ ከዚህም ልጠነቀቁ ይገባል ማለት ነው ህብረተሰቡም ይህንን ጥንቃቄ ሊያደርግ ይገባል አሳልፎ መስጠት አለበት በሁሉም ነገር በስልክም እዛ ሆኖ 991 አለን ሌሎች ስልኮች አሉ ከዚህ በፊት ያስተላለፍ ነው በግንባር መምጣት ይቻላል በራችን ክፍት ነው አዲስ አበባ ፖሊስ ስለዚህ በዚህ ደረጃ ልንታገል ይገባል የሚል ነገር ነው መልእክት ማስተላልፈው በጣም ነው ማመሰግነው ኮማንደር ወደ ፌዴራል ፖሊስ ልምጣና አቶ ሙሊሳ ምን እንጠብቅ ፖሊስ የሚለውን ይንገሩ አመሰግናለሁ ሙስና ላይ መስራት ካለበት መከላከሉ ነው ጥሩ የሚሆነው መከላከል ላይ እንዳይፈጸም በተለይ የመንግስት ተቋማት ስትራቴጂ አለ አንቲ ኮራፕሽን ኮሚሽን ያወጣው የሙስና መከላከል ስትራቴጂ እያንዳንዱ ሚኒስቴር መስሪያ ቤት በህዝብና በመንግስት ባጀት የሚተዳደሩ ተቋማት ራሳቸውን ውስጣቸውን የሚፈትሹበት የሙስና ተጋላጭ የሆነበትን በደንብ ፈትሾ አሰራር የሚዘረጉለት ዜጎች ጥቆማ ካላቸው ቅሬታ ካላቸው ለሚሰጠው ሰርቪስ አንድ መስሪያ ቤት በህግ የተሰጠው ኃላፊነት አለው ያንን አገልግሎት ለህዝብ ሲሰጥ ያንን ችግር ካለበት የሚቆይበት ሂደቶች ካሉ ያንን የሚጠቁምበትና እንዲስተካከል የሚያደረግበት ስትራቴጂ አለ ማለት ነው ያንን ፋንክሽናል ማድረግ ያስፈልጋል ከዚህ አንጻር በተለይ ብልጽግና ፓርቲ በህዝብ የተመረጠ ፓርቲ ነው ህገ መንግስታዊ ግዴታ አለበት ማለት ነው ስለዚህ ተሸዋሚዎች በተለይ ሚኒስቴር መስሪያ ቤቶች መስሪያ ቤቱን የሚመራ አንድ ሀላፊ ህገ መንግስታዊ ግዴታ አለበት የሞራል ግዴታ አለበት ማለት ነው ተቋሙን ከሙስናና ብልሹ አሰራር እየመጠበቅና ማኔጅ የማድረግ ግዴታ ስለዚህ መከላከሉ ላይ በአጠቃላይ በደንብ መስራት ያስፈልጋል በአጠቃላይ ወደ ኢንፎርስመንቱ ስንመጣ ደግሞ ህዝቡ ትክክለኛውን ጥቆማ ማቅረብ መቻል አለበት አሁን ጊዜው ቴክኖሎጂ ነው በአካል ማቅረብ ይችላል ለምሳሌ ፌዴራል ፖሊስ ከዚህ በፊት ድብቅ ነው ህዝቡ ጥቆማ መስጠት አይችልም ዌብሳይት አለው ፌስቡክ አለው ኮሜንት መስጠት ይችላል እዛ ላይ የፈለገው ሰሌ ማድረግ ይችላል ጥቆማዎችን የማቅረብ ብዙ አፖርቹኒቲዎች አሉ ራሱን ደብቆ ማቅረብ ይችላል እኛ የምንፈልገው የግድ ማን የሚለው ጉዳይ አይደለም እሱም ደብቀን መመርመር እንችላለን ምስጥሩን ጠብቀን ባለ ሳይጎዳ ካልፈለገም ደግሞ ጥቆመ ትክክል ይሁን እንጂ ማቅረብ ይችላል ማለት ነው የከሌ ጉዳይ እንደዚህ እንደዚህ አይነት ቦታ ላይ ምርመራ አድርጉ ብሎ የማጋለጥ መብቱን የማስከበር ብዙ ቻይንሶች አሉት ማለት ነው ስለዚህ ለምሳሌ የዛሬ አመት እኮ እኛ እንደ ሀገር ስለ ሙስና ትግል አይደለም ስናወራ የነበረው ዛሬ አንጻራዊ ሰላም ስለተገኘ ነው ወደ ሙስና የተመለስ ነው ዛሬ አመት ስለ ጦርነት ነበር አቴንሽኑ በዛ ልክ ነው አሁን ግን አንጻራዊ ሰላም የተገኘበት ሂደቶች ናቸው ና ይሄኛውን ከዛ ባልተናነሰ ነው ጦርነቱ እዚህ ያለው ሀገርን የሚያወድም ነው እየተደረገ ያለው ና ያንን የሚታገል ህብረተሰቡ በራሱ ትግል ማድረግ አለበት ቪክትም ነኝ እያለ እያንዳንዱ ዜጋ የራሱን አስታውጾ ማድረግ ያስፈልጋል እና ከዚህ አንጻር ግልጽ የሆነ ጥቆመ የሚቀርብበት በግብረ ሀይሉ ጋር በደንብ ተቋቁሟል ማንኛውም ሰው ላይ ጥቁመ ማድረግ ይቻላል ማለት ነው ስለዚህ አሁን በፐርሰፕሽን የት ጋ ነው ያለው የሚለው መታወቅ መቻል ያስፈልጋል ባይዜ ስለዚህ ከዚህ አንጻር አሁን የተገኘውን ኦፖርቹኒቲ በመጠቀም ምስክር በመሆን በተለይ የተከማቹ ሀብቶችን የተፈሩ ህገወጥ በሆነ ተብሎ የሚገመቱት በሌላም በማንም ይሁን ማለት ነው እነዛንን ነገሮችን የማጋለት ስራ ህዝቡ መስራት መቻል አለበት ሚዲያዎች መስራት አለባቸው አክቲቪስቶች መስራት አለባቸው የተለያየ የኦፖዚሽን ግሩፕስ መስራት ያስፈልጋል ና እነኝን ነገሮች በደንብ ተቀናጅተን ከሰራን ወደ ውጤት መጣበት ና ማኔጅ የማናደርግበት ሂደት ስለማይኖር ከዚህ አንጻር አሁን ያለው ቻይንስ አፖርቹኒቲ በጣም ሰፊ ስለሆነ ትግሉን በደንብ ማቀጣጠል ና በተለይ ደግሞ በህገወጥ መንገድ ሀብታቸውን ያከማቹትን ሰዎች ማስመለስ ላይ በደንብ መጠቆም ላይ በደንብ ሰው መስራት ስለሚያስፈልግ ከዚህ አንጻር ሁሉም የራሱን ግዴታ ቢወጣ አይ ቲንክ በተገቢ ሁኔታ ማኔጅ ማድረግ ስለሚቻል ተገቢውን ቅጣት መስጠት ስለሚቻል ይህንን በአግባቡ ህዝቡ እንዲወጣና ሁሉም ባለ ድርሻ አካላት የራሱን አስታውጾ የራሱን ሚና እንዲጫወት መልእክት ማስተላለፍ ፈልጋለሁኝ አመሰግናል አመሰግናለሁ እኔም ወደ ተስፋ ምን እንግዲህ በጣም ትልቅ የቤት ስራ ያለበት ይመስለኛል ፍርድ ቤት አካባቢ ያለው ነገር ሌሎችም ሌሎች ተቋማትም ላይ ያለው እንደ ሀገርም ያለብን ትልቅ የቤት ስራ ያለብን ይመስለኛል ና ምን እንጠብቅ ከእናንተ አጥር አድርገ ወይንገር እሺ አመሰግናለሁ እንግዲህ የሚወሰዱ እርምጃዎች ሁለት አይነት ባህሪ ይኖራቸዋል ከማህበረሰቡ የምንጠብቀው ያንን ቅርጽ የያዘ ስለሚሆን አንደኛ ተቋማዊ ሁለተኛ ባህርያዊ ገጽታ ያለው ነው የሚሆነው ማለት ነው ተቋማዊ በሚባልበት ወቅት ፍርድ ቤት እንደ ሶስተኛ የመንግስት አካል መታየቱ እንደተጠበቀ ሆኖ ለፍርድ ቤት የሚያስፈልጉ ግብአቶች የሚያስፈልጉ ድጋፎች መደረግ መቻል አለባቸው የሚል አስተያየት ነው ያለኝ ለምሳሌ የፌዴራል መጀመሪያ ደረጃ ፍርድ ቤት ሰራተኞች ወደ መቶ ሰራተኛ አለ ከ መቶ ሰራተኛ ውስጥ ሰማኒያ ፐርሰንት የሚሆነው ሰራተኛ ደሞዙ ከአምስት ሺህ ብር በታች ነው ከአንድ ሺ ስምንት መቶ ሰራተኛ ውስጥ ሰማኒያ ፐርሰንቱ አንድ ሺ አምስት መቶ የሚሆን ሰራተኛ ደሞዛቸው ከአንድ ሺ ከአምስት ሺህ ብር በታች ነው ማለት ነው ይህን ማንሳው ለምንድን ነው ወደ ሙስና ሊገፉ ከሚችሉ ሁኔታዎች ውስጥ አንደኛው ከኑሮ ጋር ከደሞዝ ጋር ከምቹ የስራ ሁኔታ ጋር የተያያዘ ሊሆን ይችላል ይህን ስል የኑሮ ሁኔታው በጣም አነስተኛ ስለሆነ ደሞዞ አነስተኛ ስለሆነ የሙስና ተግባር መፈጸም ተገቢ ነው እያልኩ አይደለም ምንም ሁኔታ ቢሆን ሰው የሙስና ተግባር ውስጥ ሰራተኛው የጉባኤ ተሿሚው ዳኛው መግባት መቻል የለበት ምንም ሁኔታ ቢሆን ወይ ሌሎች አማራጮችን ማየት ነው እንጂ እንደዚ አይነት ነገር መኖር መቻል የለበትም ነገር ግን የፌዴራል ሰራተኞችን ለማስተዳደር ፓርላማ ባወጣ አዋጅ መሰረት የፍርድ ቤት ስልጣን እንዲሆን ተደርጓል ግን ደግሞ ደንብ አልጸደቀም ደንቡ ቢጸድቅ እንደየሰው የስራ ሁኔታ እንደ አቅሙ የደሞዝ ሁኔታ ማስተካከያ ሊደረግ ይችላል እና እዛ ላይ የተወሰኑ ስራዎች መሰራት መቻል አለባቸው ብዬ ያስባሉ ሁለተኛ ከተቋማዊ አንጻር መሰራት አለበት ብዬ የማስበው የተዘረጉ አሰራሮችን ወደ ውጤት ወደ ተግባር መቀየር ይጠበቅብናል እንደ ፌዴራል ፍርድ ቤቶች ለምሳሌ የጉዳዮች ፍሰት አስተዳደር መመሪያ ወጥቷል የፍታ ብሔርን ጉዳይ በተመለከተ አንድ ጉዳይ ከቀረበበት እስከሚወሰንበት ምን ያህል ጊዜ ይወስዳል የሚል ተደንግጓል ስለሆነም ዳኞች በዛ በተቀመጠው ጊዜ ውስጥ እንዲሰሩ በጥብቅ ክትትል ማድረግ በጣም ወሳኝ ስራ ነው እሱም በቀጣይ የምንሰራው ይሆናል ማለት ነው በሌላ መልኩ የዳኞች ውሳኔ ፍርድ ብይን በየጊዜው መመርመር መታየት መቻል አለበት ጥቁማ ቀረበ አልቀረበ ሳይባል ጠንካራ የሆኑ የኢንስፔክሽን ክፍሎች በጠቅላይ ፍርድ ቤት በከፍተኛ ፍርድ ቤት በመጀመሪያ ደረጃ ፍርድ ቤት ማደራጀት ይጠበቅብናል በቅርቡም የኢንስፔክሽን የሚመሩ ዳኞች በየፍርድ ቤቱ የመመደብ ስራ እየተሰራ ነው ያለው እነዚህ እንግዲህ ከማህበረሰቡ የሚወጡ ጥቆማዎችንም ከዳኝነት አገልግሎት አስጣት ጋር በተያያዘ የሚመረምሩበትና የተፈጸመው ስህተት ሚስኮንዳክት ወደ ስነ ምግባር መሄድ ከሆነ የስነ ምግባር ክስ ሊቀርብ የሚችልበት አቤታ ሊቀርብ የሚችልበትም ሁኔታ ይኖራል ማለት ነው ሌላኛው ዘመናዊ ቴክኖሎጂ መጠቀም ነው አሁን እንደ ሀገር የኢንተርኔት ገቨርነንስ ፎረም እንደ ሀገር እየተደረገ ነው ያለው እዛም ላይ እንደ ፍርድ ቤት እየተሳተፍን ያለ ነው እዛ ላይ ሌሎች ሀገሮች የደረሱበትና እኛ የደረስንበት በጣም ሰማይና ምድር ነው ዘመናዊ ቴክኖሎጂዎችን በመጠቀም የፍትህ አገልግሎት መሰጠት መቻል አለበት አገልግሎት ከሰው ንክኪ ከሰው ንክኪ በጸዳ መልኩ ክሶች አሳይን የሚደረግበት የችሎት አዳራሾች በቴክኖሎጂ የታገዙ የሚሆኑበት ውሳኔዎች ወዲያው ለማህበረሰቡ የሚደርስበት ፍርዱ የሚፈጸምበት ፌዴራል ፖሊስ በተለይ ወንጀል ምርመራ ክፍል እየተሰሩ ያሉ ስራዎች እንዳሉ እናውቃለን ያ በፍርድ ቤቶች ውስጥም በደንብ መጠናከር መቻል አለበት ጥቆማ እንዲሰጥ ክፍል አደራጅተን ባለሙያዎች መድበን በዚህ በዚህ ስልክ ቁጥር ጥቆማዎች ስጡ እያለን ያለ ነው ማህበረሰቡ እየሰጠን ያለ ይህን እንዲያጠናክር እንፈልጋለን የሚመጣው ጥቆማ ግን የክልል ፍርድ ቤትን የሚመለከት መሆን የለበት ምክንያቱም እኛ መቀበል የምንችለው ከሙስና ተግባር ጋር በተያዘ የፌዴራል ዳኞች የፌዴራል የጉባኤ ተሸሚዎች የፈጸሙትን ስለሆነ እዛ ላይ ቢሰራ እና ጥቆማው ፍርድ ቤትን የሚመለከት የፌዴራል ፍርድ ቤትን ብቻ የሚመለከት ቢሆን ጥሩ ነው ብዬ ነው የማስበው ከባህርያዊ አንጻር አትቲዩዳናል አንጻር መታየት ያለበት የተሾሙ ሰዎች የተሾምን ሰዎች የተቀጠርን ሰዎች ሌሎች ሰዎች እኛ ላይ እንዲያደርጉ ማንፈልገውን እኛ ሰዎች ላይ ማድረግ የለብንም ብዬ ነው ነው እኔ ሌላ የአገልግሎት ሰጪ ተቋም ብር ከፍዬ ሙስና ከፍዬ አገልግሎት ማግኘት እንደማልፈልገው ሁሉ ፍርድ ቤት ያለሁ ዳኛ የጉባኤ ተሿሚ ሰራተኛ ከሰው ሙስና መቀበል መቻል የለብኝም ይሄ በባህል ደረጃ በአሳሰብ ደረጃ ያለው ሲሾም ያልበላ ሲሻሪ ቆጫዋል የሚሉ አመለካከቶች መኖር የለባቸውም በጣም አመሰግናለሁ በመጨረሻ ወደ አቶ ዘነበ ና እንግዲህ እንደ ብልጽግና ፓርቲ የፓርቲውም የሀገርም የህልውና አደጋ ሆኗል ሙስና እንደው ጠቅላላ አድርጌ ሲገልጸው ማለት ነው እና ምን እንጠብቅ ከእናንተ ምክንያቱም ብዙዎች እንደሚሉት ወይም አስተያየት የሚሰጡ ሰዎች እንደሚያነሱት ምናልባት ብልጽግና እንደ ፓርቲ ራሱ መቀጠል ካለበት እንደ ፓርቲ መቀጠል ካለበት ሙስና በሚባለው ጉዳይ ላይ ጠንካራ አቋም ይዞ ራሱን አጽድቶ ምሳሌ ሆኖ ቁንጮ የበላይ ሆኖ በዚህ ረገድ በመልካም መቀጠል መቻል አለበት የሚል ሀሳብ ይነሳል ና ምን እንጠብቅ አጠራ አድገ አመሰግናለሁ ሌቢነት ያፈረሷቸው ሀገራት ለህዝብም ለራሳቸው መሪዎች ራሳቸው ለራሳቸው ሳይሆኑ የት እንዳሉ የማይታወቁ ከዚህ አለም በተለያዩ ሁኔታ የተሰራበቱ እንዳሉ ታሪክና ቅርብ ጊዜ አንዳንድ ጽሁፎች ላይ ማየት ይቻላል ስለዚህ እንደኛ ሲንዲዮን ከእንክርዳዱ የመለየቱ ጉዳይ ለነገ የሚባል አይደለም ፓርቲውም የአምስት አመት ኮንትራት ነው ህዝቡ የሰጠው የአስር አመት አይደለም የአምስት አመት ነው የያዛቸውን የአስር ዓመት ውጤቶቹን ስትራቴጂክ እቅዶቹን የሚተገብር ከሆነ በአምስት ዓመት ታማኝ ሆኖ ህዝቡ የሰጠውን አደራ ተረክቦ በዛው ልክ መሄድ የሚችል ከሆነ ነው ይህ ፓርቱ በደንብ ጠንቅቆ ያውቃል። ሙስና በሩቁ ብቻ ማየት አይደለም ሰፈር ላይ ያለው እርስ በርስ ያጠፋፋል እርስ በርስ ሁለት ሆነው እንኳን ብሰርቁ የሰረቁት ሲከፋፈሉ እርስ በርስ ይገዳደላሉ ለኔ አነሰኝ ለ የኔ በዛ ይምል ማለት ነው እንደ ፓርቲያችን ሌሎች ሀገራትንም ስናይ ለምሳሌ የቻይና ኮሚኒስት ፓርቲ ለቢነት ላይ የሚተወስተውን እርምጃ እናቃለን ስቅላት እርምጃ ትወስታለች ለቢነቱ አልቀረም ውጤት ጠብቅ ከሆነ ውጤት ሊያመጣ የሚችል ስራ መስራት አለብን በዚህ ላይ ፓርቲያችን የተለያዩ ስትራቴጂው መነሻ አድርጎ እቅዱን መነሻ አድርጎ መመሪያዎቹን አሰራር ደንቦቹን መነሻ አድርጎ የጀመራቸው ሰፋፊ ስራዎች አሉ ይህን በምንሰራበት ጊዜ እዚህ ያሉት ተቋማት እንዳነሱት ሌሎች አካላትም ሊያግዙን ከጎናችን ሊቆሙ ይገባል መነሻም ያለ ህዝብ ተሳትፎ ህዝቡ ከጎኔ ካልቆመ ቢያንስ የሚትወስተው እርምጃ ላይ እርምጃ መውሰድ አይቀርም ወደ እርምጃ ስትሄድ የሆነ አካል እርምጃ ስትወስድ ደንገጥ ብሎ ለምን እርምጃ ተወሰደበት ሳይሆን ለምንድን የተነካው የሚል መሆን ያለበትም ስለዚህ ከእኛ የሚጠበቀው ከሌሎች ተቋማትም የእኛ የሚለየው የአምስት ዓመት ኮንትራት እድል ነው የተሰጠን ህዝቡ በአምስት ዓመት ኮንትራት ጊዜያችን ውስጥ አንድ ዓመት ከምናምኑ ባለው አገራዊ ጉዳይ ላይ አሳልፈናል አሁን ግን ልማቱን የምናስቀጥል ከሆነ ብልጽግና የያዛቸውን ራእዮቹን ከግብ የሚያደርስ ከሆነ ልማታችን የሚረጋገጥ ከሆነ ያዝናቸውን ፈርዝ ብዙ የልማት ስራዎቻችን ሲኬታማሆኑ ህብረተሰቡ ተጠቃሚ የሚሆን ከሆነ የሰላ ትግል ማድረግ አለብን ከሌቦች ጋር የመቆራረጥ ስራ መስራት አለብን ይሄንን ጀምረናል ይሄ በውጤት የሚደገፍ ሚሆነው ቅድም ያነሷቸው እዚህ ያሉ ተቋማትና ህዝቡ በጋራ የሚተባበረ ከሆነ አንድ ላይ ሆነን የምንታገል ከሆነ ለውጥ ማምጣታችን አይቀርም በእርግጠኝነት ክቡር ጠቅላይ ሚኒስትራችን ባለፈው ለፓርላማ እንዳነሱት ሌባው ዜሮ ማድረግ አችልም ግን ቀና ብሎ እንዳይል ማድረግ ትችላለን እንደ ቀን እንዳወጣ ቀንዱን መምታ ሳይሆን ቀና እንዳይል ጎብጦ ን ማድረግ ይቻላል የሚቻለው ግን የተደራጀ ትግል ሲደረግ ነው በእርግጠኝነት መናገር የሚችለው ለኢትዮጵያ ህዝብ ለተመልካቾቻችንም በእርግጠኝነት መናገር የሚችለው በውስጣችን ቁርጠኛ የሆነ የትግል ቁርጠኛ የሆነ እርምጃ የመውሰድ ቁርጠኛ የሆነ የማስተካከል ስራ ለመስራት ፓርቲው ከየትኛውም ጊዜ አሁን ባለው ሁኔታ ፍርምስታ እንዲዞ እየሄደ ያለ በየደረጃው ያለው አካል በእርግጥ ይህን ስናነሳ ህብረተሰቡ ሌባን ይደግፋል አይደለም ግን የኔ ነው ብሎ ማቀፍ የለበት እርምጃ ስትወስድ የእኔ ተነካ ማለት የለበት የመሬት ደላላ አለ በየደረጃው አባ ብቻ አይደለም የመሬት እናነሳ ደ ሆል ነው የምናነሳው አንዳንዱ አንዱ አዲስ አባ ድርጎ ብቻ መውሰድ ያለበት አዲስ አበባ ትግል ጀምሯል ሆል ያለውን ነው ያነሳን ያለ ነው ኢቭን ጥሩ ነጋዴዎች እንዳሉ ሁሉ ሌዋ ከሌቢነት ጋር የሚተባበር ነጋዴም ጭምር አለ ይሄንን በየደረጃው በሚደረገው ትግል በቅርቡ አዲስ አበባ ከተማ አስተዳደር እርምጃ ሲወስድ አመራሩ ሰራተኛው ላይ ብቻ ሳይሆን ነጋዴውም ላይ ኮን ሌባ የመሬት ደላላ ሌባም ነጋዴውም ላይ ነው ስለዚህ በዚህ ላይ የምንደረገው ትግል በየደረጃው ያለው አደረጃጀቶች ህብረተሰብ ክፍል ሚዲያም ደግሞ ተኪሚላ ሚላ የሌለውን እናንተ አንዱ አፕሪሽት የምናደረገው እየሰራችሁ ያላችሁን ስራ አለ ግን የሚወሰዱ እርምጃዎች አጉልቶ የሆነ ነገር ብልጭ ብሎ ተወሰደ በሚል ሳሆን አጉልቶ ማሳየት ያስፈልጋል ጥንካሬውንም ድክመቱንም ጭምር ነው ስለዚህ በዚህ ደረጃ ከሌላው አካል ይህን ነው የምንጠብቀው ከኛ ግን ኮንትራታችን በውጤት ውጤት የገባነውን ቃል ተግብረን ለኢትዮጵያ ህዝብ ቀጣይ ያለው ነገር ማሳየት እንድንችል የሁሉም ህብረተሰብ ክፍል ድጋፍና ትብብር ይጠይቃል የምለውን ለማንሳት በጣም አመሰግናለው እንግዲህ ውይይታችን በዚሁ እናጠቃላለን ረጅም ሰዓት ነው የወሰር ነው ጉዳዩም በጣም አሳሳቢ ከመሆኑ የተነሳ የሁላችሁን ሀሳብ መስማት ማካተት በማስፈለጉ ነው ጊዜ የወሰር ነው ስለ ትግስታችሁ ስለ ሀሳባችሁም ካለባችሁ የስራ ኃላፊነት ካለባችሁ ጫና ግን ይሄ ጉዳይ ያገባኛል ይመለከተኛል እኔም ተሳታፊ ነኝ በሚል ተቋማችሁን ሞክላችሁ በግላችሁም ስላደረጋችሁ ኮሚትመንት ወይም ቁርጠኝነት መሰግና አናልፍም በተመልካቾችም ስም በጣቢያችንም ስም ከልብና አመሰግናለን ተመልካቾች እኛ አንተም ከእኛ ጋር ስለነበራችሁ ከልብ አመሰግናለሁ ከመላው የስቱዲዮ ባለሙያዎች ጋር ማስረሻ ፍቅሬ ነበርኩኝ ሰላም